ኢትዮጵያ በምንም አይነት ተአምር ደሃ ለቶን የሚገባት ሀገር አይደለች። ስለ ሀገር ችግር ሲነሳ በቀንጸላል ማለት በፖለቲካውና በእኛ በወንጌላና ማኞች መካከል ቦርደሩ የትቃል። ሰባተኛ ክፍል ደደብ ተብዬ ተሰድብ ያለው ዘጠኛ ክፍል ግን አንደኛው ጥቻለሁ። ወታደራውን ሲሞት ሲገድል ይጸድቃል አይጸድቅም? የኦርቶዶክስ ፓትሪያርክ ኃይለ ሥላሴ ካቢኔውስ እንደ አንድ ካቢኔ ይሰበሰቡ ነበር። ለምን መዋጋት ብዙ ኮስት ስላለው የሰው ህይወትን ስለሚያጠፋ በሰላማዊ መንገድ ፓርቲ አቋቁመን ምናምን እንትን ብለን ሐሳብ ትግል ማድረግ አርገን ህዝብ የመረጠውን ይላል እኮ ህገ መንግስቱ። የብልጽግና ወንጌል ተከታይ የሆነ መንግስት ነው ያለው የሚል ነገር ሲያራምዱ እንመለከታለን። ኢትዮጵያን የሚቀይሩ ሰዎች ሊመጡ እንደሚችሉ፣ ሀገር እንደምትቀየር እንደዚህ አይነት መልእክቶች በተደጋጋሚ ነበሩ፣ በደርግ ጊዜም ነበሩ ሲነገሩ ሰምቻለሁ ከሰዎች። በእኛ ምድሜ ላይ በጣም ብዙ በየመድረኮች ሰምተናል። ቄስ በሊና በጣም ብዙ ዓመት ከወጣትነት ዘመን ጀምሮ ሲያገለግሉ የነበሩ አባት ናቸው። ለምን በእድሜያቸው መጨረሻ ላይ መዋሸት ፈለጉ? የኢዜማስ አለው የተለየ ቅርብ ነን በሚል መንገድ የሚደረጉ ነገሮች አሉ። ምግብ ቤት ውስጥ እንኳን መዝሙር ስትከፍል ተገቢ አይደለም ይልሃል። ዘማሪዎች ወደ ዘፈን ሲሄዱ ምናምን ግን ሙዚቃው ላይ እንደ ዲፓርትመንት ይታሰባል ወይ? መጽሐፉ ባይሆን እኔ ሸክም ወሰድ ያለባቸው ብዬ የማስበው ቄስ ናቸው። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በዚህ ሰዓት የምትከታተሉት እይታ የተሰኘው መርሃ ግብራችን ጀምሯል። እይታ በኤክሌሲያ ዓለም አቀፍ የወንጌላውያን አማኞች ማህበር ወይም በኤክሌሲያ ሚዲያ ተዘጋጅቶ የሚቀርብ መርሃ ግብር ሲሆን ዋና ትኩረቱን በወንጌላውያን ማዕቀፍ ውስጥ ሆኖ በአገር አቀፍ በማህበራዊና በቤተክርስቲያን ጉዳዮች ላይ የተለያዩ እንግዶችን በመጋበዝ የእንግዶቹን እይታ የሚዳስስ መርሃ ግብር ነው። ለዛሬ የ2017 ዓ.ም አዲሱን ዓመት ምክንያት በማድረግ እንግዳ ጋብዘንላችኋል። ከእንግዳችን ጋር ክርስትና፣ ቤተክርስቲያን እና ፖለቲካ በሚል ርዕሰ ሐሳብ ውይይት እናደርጋለን። ለዛሬ እንግዳ አድርገን ጋብዘንላችሁ አቶ ሀብታሙ ኪታባ ሲሆኑ ፖለቲከኛ ናቸው። የከፍታ ዘመን ለኢትዮጵያ የተሰኘውን በተለይ በቄስ በሊና ሳርካ ለኢትዮጵያ የመጣውን ትንቢት መጽሐፍ አዘጋጅ በመሆንና በዋናነት በፖለቲካ ተሳትፏቸው የምናውቃቸው ወንድም ናቸው። ከእሳቸው ጋር ቆይታ እናደርጋለን በርዕሰ ሐሳቡ ላይ። የዚህኛውን ክፍለ ጊዜ አዘጋጅቼ የማቀርብላችሁ አቢት አደለ ኪያ ነኝ። አብራችሁ እንድትከታተሉ ጋብዛለሁ። መልካም ቆይታ። ሀብትሽ እንኳን ደህና መጣ ነው የምለው ወይስ እንኳን ደህና መጡ ነው? እንኳን ደህና መጣሽ። ምክንያቱም በተለይ በእናንተ አካባቢ ያሉ ሰዎች ሜን ላይን ያሉ አምቱታም አላቸው። እንኳን ደህና መጣ። ጥሩ ነው። እንኳን ደህና መጣ። የመጀመሪያ የ2017 መርሃ ግብራችን ነው። አዲሱን ዓመት አስመልክቶ መልእክት ካለ ከሱ እንጀምር፣ እሱን አቅርበን። እሺ፣ ሁላችሁንም ይህንን ቪዲዮ ለምትመለከቱ ሁላችሁንም እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ ማለት ፈልጋለሁ። ለሀገራችን ለሁላችንም ለግለሰብ ጥሩ ዓመት እንዲሆን እመኛለሁ። ተመልካቾቻችን እንኳን ለ2017 ዓመተ ምህረት አዲስ ዓመት በሰላም አደረሰን። እንግዲህ ዘመኑ የፍቅር እንዲሆንልን ግብዣችን ነው። ዛሬ በተለይ የክፍታ ዘመን የተሰኘው መጽሐፍ ላይ በዝግጅት ዋና ተሳታፊ እንደመሆን እሱ ላይና ወቅታዊ እንዲሁም ደግሞ የቤተክርስቲያን አንዳንድ አገራዊ ጉዳዮችንም እንደ ፖለቲከኛ እያነሳን ቆይታ እናደርጋለን። በእኔ እምነት ሁላችንም ከፖለቲካ ነጻ ነን ብዬ አላምንም። ነገር ግን እናንተ ቀጥታ ተሳትፎ ያላችሁ ሰዎች ስለሆናችሁ ለርዕሰ ሐሳቡ አንተ ተመጥናለህ ብዬ ነው ከዚህ ጋር ቆይታ የምናደርገው። መነሻ እንዲሆነኝ ግን ፖለቲካ መደበኛ ሙያ ነው ማለት ይቻላል? ፖለቲካ መደበኛ ሙያ አይደለም። መደበኛ ሙያ ማለት ያው ተምረህ ሙሉ ጊዜ ሰጥተህ ገቢ ለማግኘት የምትሰራው አይነት ሙያ ሲሆን ስለሆነ ፖለቲካ እኔ ገቢ የማገኝበት ሳይሆን ገቢ ከሌላ ቦታ አግኝቼ ያገኘሁትን ገቢ ኢንቨስት የማደርግበት ነው። ስለዚህ ሙሉ ጊዜ ስራዬ ፖለቲካ አይደለም። ሌላ ስራዎች አሉኝ የምሰራቸው፣ ግን የፖለቲካ ተሳትፎ ግን አለኝ። ምናልባት ይህን ስትገልጽልኝ እኛ ልክ እንደዚህ ተመሳሳይ ጉዳዮች በቤተ ክርስቲያን ውስጥም አሉ። አሁን እኛ ቀጥታ ሙያችን ባይሆንም መንፈሳዊ አገልግሎትን እንደ ምንወስድበት መንገድ አለ። በተለያዩ ሙያዎች ላይ እየተሳተፉ ና እንደዛ ሊሆን ይችላል ማለት ነው። እንደዛ ማለት ነው። ኦኬ። የከፍታ ዘመን መጽሐፍንም ሳነበው መጀመሪያ ላይ ከአንተም ጋር ሰሞኑን ስንጨዋወት በዋናነት ትምህርትህ የሂሳብ ጉዳዮች አካባቢ ያሉ ቢዝነስ ላይ ያሉ አካባቢዎች እንደሆነ እዛም ላይ የጠቀስከው ነገር አለ እና ጥያቄ ፖለቲካ እንዴት ሳበህ ከትምህርትህ ውጪ
እንዴት ልትገባበት ቻልክ? እስቲ እሱን አንሳ። በትምህርት የፖለቲካ ስበት ይፈጠራል ብዬ አላምንም። ማለት ፖለቲካ ሰዎች ስለተማሩ አይደለም ወደ ፖለቲካ የሚሄዱት። ጥሩ ይገልጽልኛል ብዬ ማስበው የቀድሞ የኢትዮጵያ ፕሬዝዳንት የነበሩት የዶክተር ነጋሶ የቀብር ስነ ስርዓት ሚሊኒየም አዳራሽ ከናወን ነበርና እዛ ላይ ፕሮግራሙን መርሃ ግብሩን ያዘጋጀችው መካኒሱስ ቤተክርስቲያን ነበረች እና እዛ ሽኝት ላይ የሰበኩት ቄስ አንድ መልእክት ተናግረው ነበር። ሶ ለማንኛውም ሰው በተለይ ለወንጌላውያን የሚገባ አገላለጽ ነው ብዬ ስለማስብ ብዙ ጊዜም ይሄ ጥያቄ ስለሚቀርብልኝ እሱ ጥሩ ይገልጻል ብዬ ስለማስብ ነው። እዛ ላይ ምን አሉ? እግዚአብሔር ምድር ላይ ስርዓት እንዲኖር ምድር ላይ ሰው በአግባቡ መኖር እንዲችል ሁለት አካሎች በተለየ ሁኔታ ሸክም ከእግዚአብሔር ዘንድ ያገኛሉ የሚል አይነት ሐሳብ ያለው ነውና አንደኛው ቄስ ነው፣ የሃይማኖት አስተማሪ ነው። የተለየ ሸክም ይዞ ወደ ምድር ይመጣው ብለው ነው ሳቸው ይገልጹ። ሌላው ደግሞ የመንግስት አስተዳደር ውስጥ የፖለቲካ ተሳትፎ የሚያደርጉ ሰዎች ናቸውና ሁለቱን ሰዎች በተለየ ሁኔታ መረዳት እንዳለብን የሚያሳይ ነበርና ዶክተር መንግስቱ ውስጥ በፓርቲ ፖለቲካ ውስጥ ያለፉ ናቸው። አባታቸው ደግሞ በቅስና ውስጥ ያለፉ ናቸው፣ ቤተክርስቲያን ውስጥ ያለፉ ናቸው። ስለዚህ ዛቤት ሰውስ ሁለቱም ልቦች ነበሩ የሚል አይነት መልእክት ነው ያስተላልፉትና ወደ ፖለቲካ የመጡ ሰዎች በተለይም ደግሞ አንድ አካል አገር እየመራ ያለ ከዛ በተቃራኒ በሆነ መንገድ የሚመጡ ሰዎች በመድር ጥቅም እንላቸው ገንዘብ ሊሆን ይችላል ሌሎች ነገሮች ጥቅም እንላቸው ነገሮችን አስበው አይደለም የሚመጡት፣ የሆነ የገፋቸው ሸክም ይኖራል ብዬ ነው ማስበው። ብዙ ጓደኞቼን ምሱ አይነት ነገር ነው ያየሁባቸው። እኔ ወደ ፖለቲካ እንድመጣ ያደረገኝ ያው እንግዲህ የወንጌላውያን ክርስቲያን ሚዲያ ስለሆነ በተለያዩ መድረኮች ላይ ገልጬዋለሁ። እኔ በሀገር ጉዳይ ሁለት ትልልቅ ህልሞችን በስካውን እድሜ አይቻለሁ። አንደኛውን በ13 አመቴ አይቻለሁ። ሌላኛው 2010 ለውጡ ከመምጣቱ በፊት 2 አመት በፊት አሁን ያለው ኢትዮጵያ የምትገባበትን ነገር በጣም በግልጽ ተረድቻለሁ። ሶ ያው እንደ ወጣት ወይንም ደግሞ ትዳር እንዳለው ቤተሰብ እንዳለው ሰው የነበርኩበት ቦታ ጥሩ የሚባል ድርጅት ነው። ነገር ግን የኢትዮጵያ ፖለቲካ አደጋ ይዞ እየመጣ እንዳለ ስረዳ ሰው ማድረግ የነበረብኝ ምንድነው? እኔ ምንድነው ማድረግ ያለብኝ የሚለው ነው ያየሁት። ከዛ በመነሳት የመጀመሪያው ምርጫ ስራዬን በወቅቱ መልቀቅ ነበር። ስራዬን በመልቀቅ ሰው ከፖለቲካ አካባቢ ማንበብ ለዛ መዘጋጀት አንዳንድ ሰዎች ጋር መገናኘት ነው የጀመርኩት። ስለዚህ እኔ ወደ ፖለቲካ የመጣሁበት ሁኔታ የወቅቱ ኢትዮጵያ ፖለቲካ በንግግር በውይይት በሐሳብ የሚያምኑ ሰዎች ፖለቲካው መድረኩን ይፈልጉታል። እሱ በጣም ውድ የሚሆንበት ወቅት ስለሚመጣ ለዛ ያንድ ሰው አስተዋጽኦ የሀገርን መልክ አይቀርጽም፣ የራሴን ትንሽ ያስተዋጽኦ ማድረግ አለብኝ በሚል ነው። በተመሳሳይ ሁኔታ በ13 አመቴ ስለ ኢትዮጵያ ወይም ሁለተኛው ህልም ነው ይሄኛው ህልም ላይም ያለኝ መረዳት ኢትዮጵያ የመቀየር የምትችል ሀገር መሆኗን ልትቀየርም እንደሚገባ ለመቀየር ደግሞ የሚያስፈልገው ሰው እንደሆነ ከዛ እንደዛ አይነት ነው። ሶ በዲቴል ባልገባልህም ለምን አላማ እግዚአብሔር በተለየ ሁኔታ ይሆን ሀገር ይፈልጋል የሚለው ሊያከራክረን ቢችልም ከከፍታ ዘመኑ ጋር ተገናኝቶ ጥያቄዎች ስለሚመጡልኝ ሊያከራክር ቢችልም እኔ ኢትዮጵያ ተስፋ የሚሰጥ ሀገር ሆና ትመጣለች ብዬ በጽኑ አምናለሁ። ይሄ እምነቴ ኢትዮጵያ ለኔ ካረገችልኝ በጎ ነገር ይመነጭ አይደለም። በስራ አጋጣሚ ተተላየ ግርዜ ዜጎች ጋራ በቅርብ በርቀት የመስራት እድል ገጥሞኛል። ከአሜሪካ፣ ከአውሮፓ፣ ከኤዥያ
ከአፍሪካ ሀገር ሰዎች ጋር በተለያየ አይነት ስራዎች ተገናኝተን ሰርተናል። ብዙ ሰዎች ለሀገራቸው ጥሩ ስሜት አላቸው። በተለይ ከጥሩ ከሚባሉ ሀገሮች የመጡ ሰዎች ጥሩ ስሜት ለሀገራቸው አላቸው። በተቃራኒው ደግሞ ሁሉንም ማለት ባልችልም በጣም ጥቂት የማይባል ሰው በኢትዮጵያ ወቅታዊ ሁኔታ በኢትዮጵያ አጠቃላይ ጉዞ ደስተኛ እንዳይደለ እረዳለሁ። እኔ እምነት ግን በየትኛው ትውልድ ጋር ይሆናል ብዬ እርግጠኛ ባልሆንም ኢትዮጵያውያን የተረጋጋች ሀገር፣ ኢትዮጵያውያን በፖለቲካ ልዩነት ሰዎች የማይሞቱባት ሀገር፣ አገራቸው ማድረግ የሚችሉበት እድል አላቸው፣ አቅም አላቸው። እሱም ጊዜ ደግሞ ይመጣል ብዬ ደግሞ አስባለሁ። ሶ እሱን ህልም አድርጌ ከያዝኩ እንዳልኩህ እቺ ሀገር የምትቀየር ነች ብዬ ካመንኩ ምርጫዬ ሁለት ነው። እኔ ተቀምጬ ሌሎች ሲቀይሩ ማየት ነው፣ አዘርዋይስ የራሴን አስተዋጽኦ አድርጌ ማለፍ ነው። ስለዚህ በእርግጠኝነት ኢትዮጵያን ትጠፋለች ብዬ አላምንም። ኢትዮጵያ እንደ ሀገር እግዚአብሔር ለምንድን ነው የፈለጋት የሚለው ላይ የተለያዩ መልእክቶች ሲመጡ እንሰማለን። እኔ በሙሉ ወንጌል ውስጥ ነው ያደግኩት። ቅርብ ጊዜ ከ2010 በኋላ አንድ ኮንፈረንስ መንፈሳዊ ፕሮግራም ቤተ ክርስቲያኑ እርግጠኛ አይደለሁም ብቻ ቤዛ ይመስለኛል ኮልፌ ቃለ ሕይወት እነ ፓስተር መስፍን ይመስሉኛል ያዘጋጁት አንድ ፕሮግራም ነበርና ከውጭ የመጡ እንግዶች ነበሩ እና ፕሮግራሙ አገራዊ መልእክት የሚተላለፍበት አይነት እንደሆነ ኢንሳይደር ያው እዛ የሚያውቁ ሰዎች ሰምተው በዛ ኢንቪቴሽን ሄድኩት እና ተቀምጬ የሰማው ከውጭ የመጡ እንግዶች ናቸው። የመጡበት ወቅት ደግሞ ጥሩ ወቅት አልነበረም። በባህር ዳር በተደረገው በርካታ የዛ የክልሉ አመራሮች የተገደሉበት እዛ ወቅት ላይ ነው እና በዛ ወቅት የመጡት እንግዶች የውጭ ዜጎች ናቸው። ስለ ኢትዮጵያ መልእክት ነው የተናገሩት። የተናገሩት መልእክት ግን ምንድነው? ኢትዮጵያ ቅድም እንዳልኩ እንደ እኔ እንደማምነው ኢትዮጵያ ተቀይራ ትልቅ አገር እንደምትሆን ነው የተነበዩት። ነገር ግን ለምንድነው ያ የሚሆነው የሚለውን ሲናገሩ ቀጥሎ ባለው የክርስትና ጉዞ የሪቫይቫል እንደዚህ ብዙ አገልጋዮች ከኢትዮጵያ ይወጣሉ። ሰው ኢትዮጵያን እግዚአብሔር ለዛ ስለሚፈልጋት እንዳትጠፋ ፕሮቴክት ያደርጋታል የሚል አይነት ትርጉም የሰጠኝ መልእክት ነው ሲናገሩ የሰማሁትና እንደዚህ አይነት መልእክት በተለያየ አይነት መንገድ በቤተ ክርስቲያኑ ሲነገር እየሰማን ያደግነው። ሰው እኔ ለሀገሬ የተለየ ስሜት አለኝ። ከኢትዮጵያ ለሆነ ጉዳይ ስወጣ ወደ ኢትዮጵያ የመለስበት ቀን ነው የሚናፍቀኝ። በመስሪያ ቤት እንደዚህ ጉዞዎች ምናምን ሲባሉ ይሄ በተለየ ሁኔታ በጣም ናፍቅ የሚሄድበት ሀገር የለም። በተለየ ሁኔታ የሆነ ሀገር ሄጄ ልቅር ብዬ የሚጓጓለት ሀገር የለም። ውስጤን ባምን ነው የምመርጠው። ኢትዮጵያ በብዙ ፈተና ውስጥ ልታልፍ ትችላለች። ነገር ግን ኢትዮጵያውያን በሆነ ምዕራፍ ላይ ተግባብተው አብረው የሚኖሩ ሌሎች ምሳሌ የሚሆኑ ሆነው እንደሚገለጡ አምናለሁ። ሶ ይሄ እምነቴ እንዳልኩ ከ13 ዓመቴ የጀመረ ነው። ከ13 ዓመቴ ያ ወቅት ለእኔ በግሌ ራሴን ለማጥፋትም ጭምር የማስብበት ወቅት ነው። ከገጠር ወደ አዲስ አበባ ለትምህርት የመጣሁበት ነው። ስለ ትምህርት ምንም አላቅም። 7ኛ ክፍል ሆኜ ነው የመጣሁት። ግን የእንግሊዘኛ ፊደሎችን ኮንሶናንትና ቫውል ትለያለሁ ብትለኝ ያኔ አላቅም። ሶ የመጀመሪያው ስመጣ እዚህ በጣም የገረመኝ ነገር ሰው ስርዓት ይዞ ይማራል፣ ቁጭ ብሎ ይማራል እና ሁሉ መምህራኖች ዲስከሬጅ የሚያደርግ ቃል ነው የሚናገሩኝ። ስለዚህ በጣም ጨለማ የሆነ ወቅት ነው ወደ አዲስ አበባ የመጣሁት። አዲስ አበባ ትምህርት አያቴ ሊያስተምረኝ ነው ያመጣኝ ከገጠር እና በዛ ወቅት ላይ ሆኜ በልጅነቴ ላይ ሆኜ ተስፋ ባጣሁበት ወቅት ላይ ሆኜ ሌሊት ያየሁት ህልም ነው። ስለዚህ ራሴ ላይም ተስፋ እንዲኖረኝ በሀገርም ጉዳይ ተስፋ እንዲኖረኝ ያደረገኝ ህልም ነው። ስለዚህ እኔ ራሴን ልክድ አልችልም ማለት ነው። ሶ ህልሙን ላሳየኝ ለፈጣሪ የጠየቅኩት ጥያቄ ያኔ ክሊርሊ ስለ ሃይማኖት ብዙ እንትኑ አልነበረኝም፣ ግን የጠየቅኩት ጥያቄ በደብዳቤ ምንድን ነው እኔን ቀይረህ እንዳምንህ አድርገኝ የሚል ነው የነበረውና ሰባተኛ ክፍል ደደብ ተብዬ ተሰድቤያለሁ። 9ኛ ክፍል ግን አንደኛ ወጥቻለሁ።
ስለዚህ ኢትዮጵያ ለትቀየር እንደምትችል በራሴ መቀየር ስላየው ኢትዮጵያ ፖለቲካ ላይ ኮንትሪቢዩት ማድረግ ያለብኝ ሲዝን ደግሞ ይሄ ሲዝን እንደሆነ የመጣው የተባለው ለውጥ ከመጣቱ 2 አመት ከመናም በፊት የአይነት መረዳት ውስጥ ራሴን ስላገኘው ሶ ቁጭ ብዬ ከመይ ተሳታፊ ቦን የተሻለ ተመልካቾች እንዴት ሊረዱ እንደሚችሉ ባላቀ መኔ ግን ከንግግርህ ውስጥ መልኮታዊ ሐሳብ ማለበት የሚል እንደምታ ያገኘው ይመስለኛል። ምክንያቱም ለማይቻለው ካንድም ሁለት ጊዜ ብለኛል ሁለተኛ ጸሎትም ይመስልም ነገር አርገ እንግዲህ አንደኛ መስክቶጣ 9ኛ ክፍል ድርሳል። ስለዚህ እነዚህ ነገሮች ለኔ የሚገባኝ መልኮታዊ ጉዳዮችም አሉት የኔ የፖለቲካ ተሳትፎ የሚል እንደምታ የሚያስይዙ ይመስለኛል። ወደ ቀጣይ ጥያቄ ልምጣልህ። ከዛ ፊት ግን አንድ ሐሳብ አንስተህ ነበር በተለይ የዶክተር የቀድሞው ፕሬዝዳንት ዶክተር ነጋሶ ጊዳዳ የሽኝት መራግብር ላይ የነበረ ነገርና አይ ቲንክ ብሉይ ኪዳን ላይ የነገስታትና የክህነት አገልግሎት ሁለት የተለያየ ነገር እንደነበር ማየት ምንችል ይመስለኛል። ወደ አዲስ ኪዳን ግን ስንመጣ ሁላችን ቅዱሳን ካህናት ተደርገናል ይመስለኛልና ካህን የሆነው ሰው የራሱ ነው እንግዲህ ወደ ፖለቲካም የሚገባው ብዬ ተስፋ አርጋለሁና ቀጣይ ሐሳቤም የሚመጣው ከዚሁ ጋር ይመስለኛል። ምናልባት እንደገለሰበም እንደተቋመም ሐሳቡን ለተዳሰሰው ይችላል ብዬ ተስፋ አርጋለሁ። በክርስቲያኖች እኛ ምን ጫውተው በወንጌላውያን መካከል እንደሆነ ያው አንተ ትረዳል ብዬ ተስፋ አርጋለሁና በአንዳንዶቹ ዘንድ ይሄ ከፖለቲካ መራቅ ሚል አስተሳሰብ ይቀነቀናል። በተለይ አንዳንድ ቤተ እምነቶች አባሎቻቸው እንኳን ቀጥተኛ ተሳትፎ እንዳያደርጉ የሚገድቡባቸው አንቀጾች ሁሉ ያሏቸው እናውቃለን በእኛ መካከል። ከዛ መካከል የሚነሱ ምናልባት ሁለት ያክል ምሳሌዎችን ብናነሳ የመጀመሪያው በፖለቲካ አመራሩ ወይም በአስተዳደር የሚደርስባት በደል ምክንያት ቤተክርስቲያን ስደቱ ይሄ መከራው ከዛ የተነሳ የጥላቻ የመያዝ ነገር ወይም ደግሞ ተገቢ ነገር አይደለም ብሎ የሚያስ ሐሳብ አለ። በሌላ በኩል ቤተክርስቲያን በታሪክ ውስጥ ከነገስታት ጋር ተሳስራ የቆየችበትን አንስተው በዛ ውስጥ ወንጌል ተበላሽቷል ወይም ተሸክቷል የሚል ሐሳብ ይነሳልና ከነዚህ ነገሮች የተነሳ እኛ መራቅ ነው የሚገባን የሚል አለ። ሌላ ይሄ ገዳማዊነቱና ሌሎቹ አስተባባዮች እንዳሉ ሆኖ እኔ ላነሳልህ የፈለኩት በፖለቲካውና በእኛ በወንጌላውያን አማኞች መካከል ቦርደሩ የትጋ ነው? አንዳንዶች ጥቁርና ነጭ አርገው ያስቀምጡታል። አንዳንዶች ደግሞ ምናልባት እንደኔ አይነቶች ወይ ግሬም ሊኖረው ያስፈልጋል ማህከል ላይ የሚያገናኝ የሚል ነገሮች ያነሳሉና ሀብታሙ በዚህ ላይ ምን ይላል? ሁለት ነገር መለያየት ያስፈልጋል። አንደኛው ቤተክርስቲያን እንደ ቤተክርስቲያን ተቋም ምን ነው? ተቋም ቤተክርስቲያን እንደ ተቋም። ሁለተኛው ቤተክርስቲያን ውስጥ አባል የሆነው ምእመኑ እንደ ግለሰብ መለየት አለበት ብዬ አምናለሁ። በክርስቶስ ደቀ መዛሙርት ውስጥ የፖለቲካ ፓሽን ያላቸው ፍላጎት ያላቸው ህዝባቸው በወቅቱ በቀኝ ግዛት ውስጥ ስለነበር ህዝባቸው ነጻ ለማውጣት የሚፈልጉ እዛ ላይ መስራት የሚፈልጉ ደቀ መዛሙርት ነበሩት። ግን የክርስቶስን ተልእኮ ካየው በጣም ፎከስድ ነበር። አጠቃላይ መስዋዕት ሆኖ የቤተክርስቲያን መወለድ አከናውኖ መሄድ ላይ ያተኩራል። ሰው ወንጌላትን ስናነብ ምን ረዳው የሱ ፎከስ እሱን እንረዳለን። ሰው እኔም ብትጠይቀኝ ቤተክርስቲያን በምንም አይነት መንገድ የግል እምነቴ እስካሁን ባለኝም የመጽሐፍ ቅዱስም ጥናት እንረዳው ቤተክርስቲያን የትኛውንም አገዛዝ በተለየ ሁኔታ መቅረብ አለባት ብዬ አላምንም። ቤተክርስቲያን በተለየ ሁኔታ መንግስታትን መቅረብ የለባትም ስል ከመንግስታት ጋር ግን አሰራም ማለት ግን አይደለም። ፍትህ ያጓድሉ ግን ድምጽ መሆን አለባት ብያምናለሁ። ምእመኖቿ በመንግስት ሲስተም ውስጥ ገብተው ሲሰሩ በሌሎችም መስመሮች ሲሰሩ ቤተክርስቲያንን እንዲወክሉ ከቤተክርስቲያንም ባሻገር ትልቁን ምስል ክርስቶስን ወክለው እንዲገኙ ልሰራ ይገባታል ብዬ አስባለሁ። በቀን ተቀን ጉዟችን ላይ አንድ የሚገጥመን ነገር ለምሳሌ ስርቆት ነው፣ ሙስና ነው። ምን ያህሉ አማኝ ከሙስና ከሌብነት ነፃ ነው ብለህ ብትጠይቀኝ ከተሰራበት
ስራ ጋር ይገናኛል። ስለዚህ ለኔ ቤተክርስቲያን ተልኮዋ ላይ ማተኮር አለባት ላለው በተለየ ሁኔታ የሆነን የፖለቲካ አስተሳሰብ የሆነን ብሔር የሆነን ግለሰብ የሆነን ስብስብ መድረክ መሆን አለባት ብዬ አላምንም። በቤተክርስቲያን ውስጥ ያሉ ግለሰቦች ግን የተለያየ አይነት ታለንት ተሰጥቶ አላቸው ብዬ አምናለሁ። ወደ ሰው ታሪክ ስንመጣ በተለያዩ መጻሕፍቶችም አንብበን ስለ ስልጣኔም ስናነብ ሌሎችንም ስናይ አንድ ምን ገነዘበው ነገር መሰልጠን ማለት ወይንም ለማህበረሰብ አስተዋጽኦ የሚያደርግ ግለሰብ መሆን ማለት ምን ማለት እንደሆነ ምን ረዳቸው መሰረታዊ ነገሮች አሉ። አንዱ ኢንተግሪቲ ነው። ሌላኛው በስራ ምሳሌ መሆን ነው። እንደው በመጽሐፍ ቅዱስ እንኳን በዘፍጥረት እንኳን ብንወስድ ሰው እንዲያበጅ እንዲያስተካክል እንዲፈጥር ተደርጎ ነው የተሰራው። ሰው በዛ ጉዳይ አዳምና ሔዋን የተለየ ሃይማኖት የተለየ ምንድነው ፖለቲካ አስተሳሰብ እናም ሳይብድ ሰው ብቻ በመሆናቸው ውስጥ ይሄንን ግዙፍ ፍጥረት ይሄንን ማኔጅ በማድረግ በማስተዳደር ረገድ ኃላፊነት ወስደዋል። ስለዚህ በቤተክርስቲያን ውስጥ ያለው ምእመን ሊያመልክ የሚሰበሰብ ሰው ኃላፊነት አለበት ማለት ነው። በትራንስፖርት ሴክተሩ፣ በግብርናው፣ በማኒፋክቸሪንጉ በተለያየ አይነት መንገድ ኃላፊነት አለበት ማለት ነው። ያን ኃላፊነት ለመወጣት የሚያረጋው ትግል ውስጥ የሐሳብ የፖሊሲ ሊኖቶች ይኖራሉ። እነዛን ለመዳኘት ሲል ነው ወደ ፖለቲካ የሚመጣው። ፖለቲካ ስለምንም አይደለም፣ ስለ ምድር ላይ ስላለው ሰው ነው እንትም ተታደርገው። ክርስቶስ ስለ ሰው የዘላለም ህይወት መጣ ብለን ከመጽሐፍ ቅዱስ እንረዳለን። በምድር ግን سنኖር ደግሞ በምድር ላይ ያለው ኑሮ ለሁሉም ሰው በሚመች መንገድ እንዲሆን ለማድረግ ፍትሃዊነት እንዲኖር አንዳንዱ ነው መረን ወጥቶ እንዳይሄድ። ለምሳሌ ንጉሳውያን ስርዓት እኮ ለምድር የሚከሰሰው ብለካሰብ ያለው ነው ሪሶርስ በሙሉ የጥቂት ግለሰቦች ሪሶርስ ያደርግን ሌላው በሙሉ ገባር እንዲሆን ያደርጋል። ሶ ይሄ ፌር አይደለም በሚል የተደረጉ ትግሎች ናቸው። እነዚህ ትግሎች ጀርባ እኩልነት መፈለግ አለ፣ ፍትሃዊነት ጥያቄ አለ። እና እነዚህ ለማስተናገድ በቤተክርስቲያን የተሰበሰበው ሰው እንደ ተሰጠው እንደ ጥሪው መንቀሳቀስ ይኖርበታል ብዬ አምናለሁ። ዘጸአት ላይ ይመስለኛል ዘጸአት 31 ወይም 32 በጣም የሚያስገርመኝ አንድ ክፍል አለ። ስለ ሰንበት የሚያወራበትና ስለ ባስልኤል ደግሞ እንትን የሚልበት ቦታ አለ። ባስልኤልን እዛ ጋር ምናገኘው እግዚአብሔር ራሱ ለሙሴ ነው የሚነግረው። ባስልኤል የሚባል ሰው አለ ብሎ ነው የሚነግረው። ሶ ባስልኤል ግን ለምንድን ነው የተፈለገው ብለ ስታስብ ቤተ መቅደሱ ውስጥ ላይ ስለሚቀረጹ የተለያዩ ቅርጾች እንዲሰራ እንዲያበጅ የአናጺውን ስራ እንዲሰራ ኦር የሆነ የክሎት ስራ እንዲሰራ ምናምን ነውና ለምንድን ነው ሙሴ ራሱ እንዲሰራው ያላደረገው ነው። እዛ ክፍል ላይ ሁለት ነገሮች አሉ። ስትወር ስለ ሰንበት ደግሞ አላው ስለ ሰንበት ብዙ ሰው ለመረዳት ብዙ አይቸግረው መንፈሳዊ ትርጉም ሰጥቶ ይቀበለዋል ሰንበትን። ግን ምን ቀመጥባትን ወንበር ለመቅረጽ ይሄንን መብራት ስታዩ ምናረጋውን ልብስ ምንነዳው መኪና አሁን ዓለም የደረሰችበትን የቴክኖሎጂ ስትመለከት ከዛ ጀርባ ፖለቲካ አለ። ከዛ ጀርባ ለቴክኖሎጂ የሚሰጥ ቦታ፣ ለስራ የሚሰጥ ቦታ፣ ለሰዎች የሚደረግ ክፍያ ፍትሃዊ መሆን፣ የስራ ሰዓት በብዙ ትግል ነው አሁን ባለው የስራ ሰዓት ላይ የመጣው። ሰራተኛ ረፍት እንዲኖረው ነው። አንዲት እናት ወሊድ ረፍቷ ጥሩ እንዲሆን ለማድረግ በስራ ሰዓት ውስጥ ቲ ብሬክ የሚባለው ብሬክ እንዲኖር ነው፣ አመት ረፍት እንዲኖር። እነዚህ ሁሉ የፖለቲካ ወይም የሀሳብ ትግል ውጤቶች ናቸው፣ የትግል ውጤቶች ናቸው። እና ፖለቲካን ስናስብ አብይ አሁን ሚዲያ ከፍተ ስትሰራ ነው ለማህበረሰብ የሚጠቅም መንገድ እንዲሆን ማህበረሰብ እንዳይጎዳ ታለንትህን ማለት እንድችል እንዲረዳ ነው። በዛ አይነት መንገድ ማህበረሰብ እንዲጓዝ የሚያደርግ ነው። አሁን በጣም ለሚያዩ ማንም ሰው በሚረዳ ቋንቋ ነው የምነግርህ እና እከሌ እንዲያለ እከሌ እንዲያለ ብዬ እንትን ብለህ ብዙ ቴክኒካል የሆኑ ብዙ እንትኖች ጋር እኔም መሄድ አልፈልግም። ተመልካቾችም እንደዛ ላይሆኑ ስለሚችሉ ስለዚህ ለእኔ አሁን እንደዛ ነው የማስበው። ስለዚህ ያንዳንዱ ቤተክርስቲያን ያለ ግለሰብ
ማሰር የለብህም ማለት በምን በኩል ነው ውስጡ አስተዋጽኦ ማድረግ የሚፈልገው? በንግድ ከሆነ በቃ በንግድ ነው መሄድ ያለበት። ነገር ግን እኔ በፖለቲካ ላይ ቢመጡ ተጽዕኖ ማሳደር የሚችሉ የሆኑ ሰዎች ቤተክርስቲያን ውስጥ እንደ እስር ቤት ተቀምጠዋል ብዬ አስባለሁ። ቅድም ባልከው አሁን ስለ ሀገር ችግር ሲነሳ በቃ እንጸላለን ይላል ማለት መጸለይ ጥሩ ነው። ሙሴ እኮ ከግብጽ ህዝቡን ይዞ ወጥቶ ወደ ከናን ለመድረስ እነ የተደረገው ያ ሁሉ አመት ጉዞ ያን የፖለቲካ መሪ ጉዞዎች ናቸው ማለት የተደረገው እንትን እነ ብሉይ ኪዳን ነው እንረዳለን፣ በተለየው የተደረገው ኦርደር ነው ብለን እንወስደው እንችላለን። ግን የፖለቲካ መሪ ሆኖ ነው የመጣው፣ ህዝብ ነው እየመራ የወጣው እና ሰዎች በዛ መንገድ ቢረዱት ጥሩ ይሆናል ብዬ ነው ማምነው። ቤተክርስቲያን ተልኳን ለይታ እኔ ይሄ ነው ያ ነው ቤተክርስቲያን ማለት አልፈልግም፣ ግን በታሪክ ውስጥ ስንመለከት ከፖለቲካ ጋር በአንድም በላ ማላይን ለማድረግ የሚደረጉ ሙከራዎች አሉ። አንዳንድ የፖለቲካ አሳሰቦች ቤተክርስቲያን ምሽግ አድርገው ሲመጡ እናያለን። ማውራህ እዚሁ ኢቫንጀሊካል አካባቢ ስላሉ ቤተ እምነቶች ነው ማውራ። አሁን ባለውም አገዛዝ ውስጥ ጋርም የተለየ ቅርብ ነን በሚል መንገድ የሚደረጉ ነገሮች አሉ። እኔ ፐርሰናሊ ቤተክርስቲያን ተልኳ ላይ ነው ማተኮር ያለባት ብዬ ላለው። መንግስታት ግን ፍትህ ሲያጓድሉ ከዛ ደግሞ ቤተ ክርስቲያን ይዛ የተነሳቸውን ተልኮ ዳር ለማድረስ እንቅፋት ሲሆኑ በነዛ መንገድ ቁጭ ብላ መመልከት አለባት ብዬ አላምንም። መታገል አለባት፣ መጸለይ አለባት፣ ብያስ መነጋገር አለባት ከገዢዎች ጋር ብዬ ላለው። ግለሰብ ግን አብይ እንደ ግለሰብ ሀብታሙ አብይ ስለ አንተ ማለት ነው እንደ ግለሰብ ሀብታሙ እንደ ግለሰብ ሌላም ሰው እንደ ግለሰብ ውስጡን አዳምጦ ተሳትፎ ይችላል በምን በኩል ነው የሚለውን ማድረግ አለበት ብዬ እላለሁ። የሰራሁባቸው መስሪያ ቤቶች ዓለም አቀፍ ንጆች ናቸው እና በብዛት እና ከአንድ ወደ አንዱ ስቀይር የት ነህ አሁን? እዚህ ነው መስራት። ኦ እግዚአብሔር ረዳ፣ በጣም በጣም ጥሩ ነው፣ እግዚአብሔር መስግ ምናምን ነው እባላለሁ ማለት ነው። እና ፖለቲካ ስገባ ከምቀበላቸው መልቶች አብዛኛዎቹ ጸልህበታል የሚል ነው። ጥሩ ደሞዝ የሚከፍል መስሪያ ቤት ስትገባ እግዚአብሔር ይመስገን ነው። ሰው ወይም ዲቪ ወጣ ሎተሪ ወጣለት ከተባለ እግዚአብሔር ይመስገን ምናምን ነው የምንለው። ግን ፖለቲካ ላይ ሲገባ ሪሞት አካባቢ ሆነው የማህበረሰብ ስራ ለስራ ብሎ ሲሄድ ምስል ጸልህበታል ነው። ይሄ እኔ የመጽሐፍ ቅዱሱ ክርስትና አይመስለኝም። የመጽሐፍ ቅዱሱ ክርስትና ቁጥር አንድ እግዚአብሔርን ታስቀድማለህ፣ ከዛ ደግሞ ቀጥለህ እንደ ራስህ ሌላው መውደድ። እኔ አገሬ ለእኔ እንድትመችኝ ይፈልጋለሁ እንደ ሰው፣ ከዛ ደግሞ እንደ ቤተሰብ ለእኔ ቤተሰብ እንዲመች እንድትመች ይፈልጋለሁ፣ ከዛ ቀጥሎ ለማንኛውም ሰው ለማንኛውም ኢትዮጵያዊ የምትመች ሀገር እንድትሆን ይፈልጋለሁ። ስለዚህ ከዚህ አንጻር የተበላሸ ነገር አለ ብዬ ካሰብኩ ያንን የማስተካከል ግዴታ አለብኝ ብዬ አስባለሁና ወደፊት የሚወጣ አንድ ፖለቲካ ለእኔ ትውልድ የሚል መጽሐፍ አለኝና እሱ መጽሐፍ ላይ አንዱ ክፍል ካፌው ስላሉ ወሬ ውስጥ ነው። ካፌ ገብተህ ሁሉም ሰው ቴብል ብዙ ነገር ያወራል፣ ይነጋገራል አይደል? ስለ ችግራችን ብዙ ጊዜ እናወራለን። ካፌ ውስጥ ቁጭ ብለን ማኪያቶ ይዘን ምናምን እናደርጋለን። እንዴት እናስተካክለው፣ የእኔ ድርሻ ምንድን ነው በሚለው ላይ ነው እንትኑ ችግሩ ያለውና አሁንም ማሰምርልህ ቤተ ክርስቲያን ተልኳ ላይ ማተኮር አለባት። ምእመኖቿ ግን በተሰጧቸው መሳተፍ አለባቸው ብዬ አምናለሁ። ቤተ ክርስቲያን እንደው ምናልባት ባጭሩ እንዳስሰውና እስቲ ወደ ቀጣይ ጥያቄ ልምራለ። ቤተ ክርስቲያን ተልኳ ላይ ማተኮር አለባት የሚል ሀሳብ አንስተሃል። የቤተ ክርስቲያን ዋና ተልኮ ወንጌል ይመስለኛል። ወንጌል ደግሞ ሁለንተናዊ ነው የሚል ሀሳብ የሚያነሱ ሰዎች አሉ። ስለዚህ የፍትህ ጉዳይ እዛ ውስጥ አለበት፣ የሰላም ጉዳይ እዛ ውስጥ አለበት፣ የኢኮኖሚ ብልጽግና የምንላቸው ጉዳዮች እዛ መካከል አሉበት። ለምሳሌ አንዳንዶች እንዲሁም እንደ ምናልባት ካልተሳሳትኩ እንደ ሶሻሊስት አይነት አስተሳሰቦች ከሐዋርያት ስራ የተነሱ ቅዱሳን ሰብስበው አብረው በጋራ ከሚኖሩበት የሚመነጩ አይነት አስተሳሰቦች እንደሆኑም ይጠቅሳሉ። ከዚህ አንጻር ስንመለከት ቤተ ክርስቲያን ከእነዚህ ነገሮች እየተገለለች እንደ ተቋም በሄደች ቁጥር ተልኳ ምን ያህል ስኬታማ መሆን ይችላል? ይልቁኑ እነዚህ ነገሮች ለማስፈጸም
በፖለቲካ አይዲዮሎጂ ውስጥ ቀጥታ ባትሳተፍም ወይ መንግስት ራሱ ባስተምሮቷ ውስጥ ቀጥታ ባይሳተፍም ከመንግስት ጋር ግን አብራ የመስራት ግድ አለባት አይነት አስተሳሰቦች ይነሳሉ። ሀብታሙ እዚህ ላይ ምን ይላል የሚለው ለማየት ነው። ለመልካም ለሆነ ነገር ብትሰራ ችግር የለውም። ግን የሆነን የፖለቲካ አስተሳሰብ ወግና ያን አስተሳሰብ ይዛ ከሰራች ምመኖቿ ያን የፖለቲካ አስተሳሰብ ተከታይ ስላልሆኑ አንደኛ ልዩነት ፈጥራለች ባሉት አባላቶች መካከል። ለምሳሌ ትምርት ጋብራ ብትሰራ ነው አብራ ሰርታ ውሃ ብታወጣ የታሰሩ ወገኖቻችንን ለምሳሌ በወንጀል የታሰሩ እነሱን ለመቅረጽ ብትሰራ በደን ልማት ላይ አብራ ብትሰራ ከማንም ከየትኛው መንግስት ጋር ማለት ነው ብትሰራ ይገባታል። ሰላም እንዲሆን ብትሰራ እርቅ እንዲሆን ብትሰራ ዛ ምንም ችግር የለውም። ነገር ግን ፖለቲካን እንዳልኩ የተለያዩ አሳሰቦች የሚፋጩበት ቦታ ስለሆነ መመኖቿ በተለያየ አሳሰቦች ውስጥ ያሉ ሊሆኑም ስለሚችሉ ፕራክቲካሊም እንደዛም ስለሆነ ላንዱ አሳሳሰብ ወግና ከቆመች ነው ችግሩ የሚመጣው እንጂ በሌላ በማህበረሰብ እድገት ላይ ባለ ጉዳይ ላይ ብትሰራ እሱም ደግሞ አናውን ነገሯን ሳትጥል ሳትተው ኮምፕሮማይዝ ሳታደርግ ከሰራች ነው። ቀደም ኮብ ይያለው ክርስቶስ ለዓላማው ላይ ትኩረት አድርጎ ነበር ይሰራው። እሱ በነበረበት ወቅት ላይ ብዙ ማህበራዊ ችግሮች ነበሩ። ግን ያንዳንዱ ሰው የማህበራዊ ችግሮችን እንዲፈቱ አስተዋጽኦ እንዲያደርግ አስተምሯል። ለምሳሌ የሚያስተራርቁ ብፁዓን ናቸው እግዚአብሔር ልጆች ይባላሉና ብሏል። ሰው ማስተራቅ ጦርነት አገር ስትገባ ጦርነቱ ምልክት ሲታይ ጦርነቱ እንዳይሆን ቤተክርስቲያን ቀድማ ያንንም ወገን ይሄንንም ወገን ይነው አገናኝታ ለማውያየት ሰላም ለማውረድ የቤተክርስቲያን መሪዎች እዛ አይነት ስነልቦና ላይ ሆነው እሱ ማድረግ ከቻሉና ጦርነት ካስቀሩ እኔ እግዚአብሔር ደስ ይለዋል ብዬ ነው ማምነው። ኦኬ ግን ካንደኛው ወገን ጠመንጃ ከያዘው ካንዱ ወገን ጋር ግን ወግና ግን ከቆመች ያ ደግሞ ችግር ነው የሚሆነው ማለት ነው። እና እዛው ክርስቶስ ፎከስድ አድርጎ ትኩረት አድርጎ ስለ ዓላማው እየሰራ በማህበረሰብ እድገት ላይ ጠቃሚ የሆኑ ነገሮችን ተናግሯል። ሁለት ያለው አንዲስት ይሄ ምንድነው ልግስና እኮ ነው። ኦኬ ሁለት ካለ አንዲስት ማለት በቃ ልግስና ነው እኮ። ሶ የልግስና ልብ አይደለም ቤተክርስቲያን እያንዳንዱ ግለሰብ እንዲኖረው ተናግሯል። እነተኛ አምልኮ ማለት ደግሞ ይሄ ነው ብሎ ደግሞ ሐዋርያት ደግሞ አስቀምጣዋል። ስለዚህ እዛ ላይ ችግር የለም። ችግር ሊሆን የሚችለው ቅድም ያልኩ የተወሰነን አስተሳሰብ አስተሳሰቦች የሰዎች ናቸው ማለት በመጽሐፍ ቅዱስ ውስጥ ላይ አንድ ምንረዳው ነገር አለ ከእግዚአብሔር በክርስትና ያው በመጽሐፍ ቅዱስ እንተራርገን ስናወራ ከእግዚአብሔር የግድ ይሁን የተባሉ ለምሳሌ በክርስትና አስተምሮ መዳን በክርስቶስ ብቻ ነው አይደል ወንጌላ ምን አስተምረው ያለው ትምህርት ነው አይደል። ሶ ይሄንን ትምህርት በቃ ይሄን ትምህርት ማስተማሯ ስራዋ ነው ማለት ነው እንደ መጽሐፍ ቅዱስ ይሄ ትምህርት በምንም አይነት ፖለቲካ አስተሳሰብ you know modify የምታደርገው አይደለም ማለት ነው። ስለዚህ የራሷ የሆኑ በየትኛውም አስተሳሰብ modify የማይደረግ መልእክት አላት ብያምናለሁ እንደ መጽሐፍ ቅዱስ ሆኜ ሳውራህ ማለት ነውና ከዛ ውጪ ግን አስተሳሰቡ የግራዘምም ይሁን አስተሳሰቡ you know ምንም አይነት አስተሳሰብ ይሁን ምድር ላይ ያሉ ሰዎች ሲኖሩ የፈጠሯቸው ናቸው። እነዚህ አስተሳሰቦች ማህበረሰብ በሆነም በጉድ ጠቅም ይችላሉ ጉዳት ሊኖራቸው ይችላል you know ፍጹም አይደለም የሆነ አስተሳሰብ የሆነ ዘመን ሊያዘም ላይሰራ ይችላል ሰዋዊ ስለሆነ ፍጹም ስላልሆነ እነዛን አስተሳሰቦች ግን ተከትላ ግን በየትኛውም ዘመን ላይ ቤተክርስቲያን መታየት አለባት በያላስ ምን አሁን በዚህኛው ዘመን በጣም ምፈራው በቤተክርስቲያን የለምርናቸው ቃላቶች ኦሬዲ የቤተ መንግስት ቃላቶች እየሆኑ እንሰማለን እና በጊዜ ሂደት you know ባስተሳሰብ ኮምፕሮማይዝ መደረግ የማይችለው ትምርቷንም ጭምር ሰሚ እንዳታጣ ቤተክርስቲያን በተለይ በዚህ ዘመን በጥንቃቄ ማየት አለባት በያስባለውና ለማህበረሰብ እድገት የሚሆን ነገር ውስጥ ላይ ከመንግስት ጋር ካልሰራች ከማን ጋር ሰራለች? ለምን መንግስት ትልቅ ስቴክ አለው ትልቅ ድርሻ አለው በአንድ ሀገር ውስጥ ባለንት ላይ።
ሌላው መንግስትም ቤተክርስቲያን የሚፈልግበት የራሱ ሪዝን አለ። እሱ ደግሞ መገንዘብ ያስፈልጋል። መንግስት ያንዳንዱን ዜጋ በቀን አንዴ ማግኘት አይችልም። ግን ቤተ እምነቶች በእስልምና ብቴ ለምሳሌ አርብ ቀን አብዛኛው ሰው ወደ መስጂድ አካባቢ የመሄድ ልማድ አለው። ነው በኦርቶዶክስ ቤተክርስቲያን ደግሞ ስትሄድ የተለያዩ በጣም ህዝብ መሄድባቸው በዓላቶች አሉ፣ በየቀኑ ፕሮግራሞች አሉ፣ በየሳምንቱም አሉ። በወንጌላውያን ስትሄድ ወንጌላውያን አካባቢ እንደ አንድ አማኝ እንደው ቸርች አልሄደም ከተባለ በሳምንት አንዴ ወደ ቤተክርስቲያን ይሄዳል። ሰው መንግስት ግን በቀበሌ መዋቅር በወረዳ መዋቅር ላገኝ ቢልህ በጣም በርቀት ሊያገኝህ የሚችለው እና ወይ በሚዲያ ሊያገኝህ የሚችለው ቤተ እምነቶች በሚዲያ ይመጣሉ። ስለዚህ መንግስት ደግሞ የሚፈልጋቸው እያንዳንዱን ዜጋ በቅርበት የማግኘት ደግሞ እድሉም አላቸው። ስለዚህ መንግስት በጣም ይፈልጋቸዋል። ቤተ ክርስቲያን ግን ሌላም እምነት ይሄ መልእክቴ ለካቶሊኩም ለሙስሊሙ ተመሳሳይ ነው። ማንኛውም ቤተ እምነት ያ የቤተ እምነቱን ሲስተም ለአንድ የፖለቲካ አስተሳሰብ አክሰስ ማድረግ ያለበት ብዬ አላምንም። በጣም አመሰግናለሁ። እንደው ትንሽ ፈገግን ብለን እንሂደው ብዬ ስላሰብኩ ነው። የዚህ የቃላት ጉዳይ በተለይ የቤተ ክርስቲያን ቃላቶች በተለያዩ ሚዲያ ላይ የመሰማታቸውን ነገር ስታነሳልኝ አንድ ወዳጄ የቀለደው ቀልድ ትዝ ብሎኝ ነው። አዲስ ዓመትም ስለሆነ ያለ ነው የሰላምና የብልጽግና ዓመት ይሁንልህ ሲለው የኢዜማስ አለው። ከተነሳበት ሀሳብ ተነስቼ ነው አሁን ቀጣይ ሀሳቦችን የማነሳው። እኔ በግል አመለካከቴ የብልጽግናና የድህነት የሚባል ወንጌል አለ ብዬ አላምንም። ወንጌል ግን ሁለንተናዊ የሆነ ለውጥን ያመጣል ብዬ አምናለሁ፣ ወይም ሁለንተናዊ የሆነ ብልጽግናን በወንጌል ውስጥ ይገኛል ብዬ አምናለሁ። ይሄ የግል እምነቴ ነው። ከዚህ አንጻር በመካከላችን ለምሳሌ ከሚነገሩ ንግግሮች አንዱ የብልጽግና ወንጌል እየተባለ የሚነገር ንግግር አለ፣ በወንጌላውያን ማዕቀፍ ውስጥ ማለት ነው። እነገሌ የዚህ ትምህርት ተከታይ አስተምሮ ናቸው የሚባል ነገር ንግግር አለ። ይሄ ንግግር አሁን ከቤተ ክርስቲያን ማዕቀፍ ውስጥ ወጥቶ በተለይ በስልጣን ላይ ላለው የመንግስት አካል ወይም መንግስት እያስተዳደረ ያለው ፓርቲ ብልጽግና የሚባል ፓርቲ ስለሆነ ከዛ ጋር ተያይዞ አንዳንዶች በሚዲያም በቀጥታ የብልጽግና ወንጌል ተከታይ የሆነ መንግስት ነው ያለው የሚል ነገር ሲያራምዱ እንመለከታለን። ይሄ በተለያየ መልኩ እንድንመለከተው ፈልጌ ነው። በዚህ ምክንያት አንዳንድ አካባቢ ለምሳሌ የስደት ቀማሽ የሆኑ ሰዎች እንዳሉ እንደ ካውንስሉና እንደ ቤተክርስቲያን ህብረት አካባቢ ያሉ መረጃዎች ያሳያሉ። ይሄ በዋናነት ተጠቅልሎ የወንጌላውያን መንግስት በሚል ማዕቀፍ ውስጥ ስለሚቀመጥ አንተ የተፎካካሪ ፓርቲ ውስጥ ስለምትንቀሳቀስ ሀብታሙ ይህንን እንዴት ያህል የወንጌላውያን መንግስት አለ ብሎ ያምናል? አላምንም። የወንጌላውያን መንግስት አለ ብዬ አላምንም፣ ይመጣልን ብዬም አላምንም፣ እንዲመጣም አልጠብቅም፣ እንዲመጣም አልሰራም። መንግስት የሁሉም ነው። መንግስት የሁሉም ነው። የሙስሊሙም ነው፣ የኦርቶዶክሱም ነው፣ የካቶሊኩም ነው፣ የወንጌላውያኑም ነው፣ የብልጽግና ወንጌል ተከታዮቹም ነው፣ የእምነት የሌላቸውም ነው። እኔ የብልጽግና ወንጌል ተከታዮቹን ከወንጌላውያን ለይቼ ነው እማያቸው። አዎ ለይቼ ነው እማያቸው። ሶ የነሱም ጭምር ነው እንጂ እነሱ ብቻ ነው ብዬ አላስብም። የወንጌላዊውም ጭምር ነው፣ የወንጌላዊው ብቻ ብዬ አላስብም። በኢትዮጵያ ነባራዊ ሁኔታ የአንድ ሃይማኖት መንግስት ማምጣት የሚቻል አይመስለኝም። ከቤተ መንግስት የሚወጡት ቃላቶች እንደዚህ አይነት ይዘት ስላላቸው አሁን አንተ ያልከው አይነት ሀሳቦች ሰዎች ሲያንጸባርቁ እሰማለሁ። ግን አስፈሪ የሚያደርገው በግለሰብ ደረጃ ተወሰነ ከመነሳትም አልፎ ትልልቅ አርቲክል የሚጻፍባቸው የሚዲያ ዘገባ የሚሰራባቸው ጉዳዮች እየሆኑ መጥተዋል። ሶ በዚህ ደረጃ ለምንድን ነው የተሳለው የሚለውን ነገር ቁጭ ብለው መርመር አለባቸው ብዬ የማስበው የወንጌላውያን መሪዎች ናቸው። የወንጌላውያን ውስጥ ያሉ የተለያዩ አደረጃጀቶች ይህንን ጉዳይ መርምረው መራመድ አለባቸው ብዬ አስባለሁ። እንዲሁ ዝም ብሎ ተነስቷል የሚል እምነት የለኝም። ቅድም ባልኩ ላይ አንድ ነጥብ፣ ስልጣን ላይ ያለ አንድ አካል በቻለው መጠን ሁሉንም ማሰለፍ ቢችል ደስ ይለዋል። ስለዚህ ቤተ መንግስት ያሉ ሰዎች ወደ ቤተ ክርስቲያን ቢመጡ እኛ እኮ ከእናንተ ጋር ነን ቢሉ፣
ወይም ወደ ሆነ ብሄር ቢሄዱ እኔ እኮ ከዚህኛው ነኝ ቢሉ you know ለምን ካልከኝ sultanaቸው ለማቆየት ብለው ያን ሊያርጉ ይችላሉ ብዬ እንትን አረጋለሁ ከነሱ አር ለመፍቴው መጠብቀው መፍቴው መጠብቀው በውቀተና በማስተዋል you know የቤተ ክርስቲያን መሪዎች ነው ያንን ማስኬድ ያለባቸው ብዬ አምናለሁ። ይሄ ለወንጌላውያን ብቻ ሳይሆን ለሁሉም ነው። ሶ ባጭሩ ጥያቄን ለመመለስ አሁን ያለው መንግስት አሰሳሰቡ የማልከተለው ስለሆነ ሳይሆን ተቃዋሚ ፓርቲ ውስጥም ባልሆን ሀገር የሆነ እምነት ነው ሲባል ትርጉሙን ማለት ነው የዛ እምነት አሰሳሰብ በየትምርቶቹ ትምርት ይሰጣል ማለት ነው የዛ እምነት መሪዎች ሀገር መሪ ይሾማሉ ይሽራሉ ማለት ነው የዛ እምነት ትልቁ you know ምክር ቤት በለው ምናምን የሆነ እንትን አገሪቷን ስትራቴጂክ በሆኑ ጉዳዮች ላይ ይወስናል ማለት ነው። ቤተ መንግስት ያሉ ሰዎች አሶሺየት ራሳቸውን ለማድረግ ፈልገው you know ሲመጡ አይ ራስን ችለቁም ነው ባል ያለባቸው እንጂ ሌላ የማንንም ሊወክሉ አይችሉም። እዛ እስከተቀመጡ ድረስ የሚወክሉት ራሳቸውን ነው። እዛ ያለው አገር የሚመራውን የፖለቲካ ማህበር ፖለቲካ ድርጅት አሳሰብ ነው የሚወክሉት። ለምሳሌ የብልጽግና ፓርቲ ምክትሉ ሙስሊም ናቸው። ስለዚህ እሳቸው ነገ የብልጽግና ፕሬዝዳንት ሲሆኑ ኦኬ ስለዚህ አሁን ደግሞ የእስላም መንግስት መጣልንል ነው እና እኔ አይ ቲንክ እንትኑ በቀላል ባይታይ ጥሩ ይመስለኛል። በወንጌላውያን ዙሪያ ያሉ የሥነ መለኮት ትምህርት ቤቶች በዛ ዙሪያ ያሉ ቤተክርስቲያን መሪዎች ማግሌዎች የቤተክርስቲያናት ህብረት አከባቢ ያሉ ቤተክርስቲያናትን ወክለው የሚሰበሰቡ ሰዎች የሚወያዩ ሰዎች እንደዚህ አይነት እንትኖችን በቀላሉ ባያዩ ጥሩ ነው ብዬ አስባለሁ። አሁን ከኛ ጋር ሶሻል የሚያደርግ ስርዓት እንደዚህ አለ መባሉ you know የሚሰጠን ጥቅም ኖር ይችላል። ነገር ግን ዘላለማዊ የሆነ ስርዓት የለም። ዘላለማዊ የሆነ የፖለቲካ አስተሳሰብ የለም። ዘላለማዊ የሆነ የሀገር መሪ የለም። ስለዚህ አንደኛው ሲያልፍ ሌላ የስደት መምጫ ምክንያት እንዳይሆን እንትን ማለት ያስፈልጋል። ነገር ግን ወንጌላውያን በቁጥር ማይኖሪቲ ናቸው ተብሎ አናሳ ናቸው ተብሎ በሚታሰብበት ጊዜ ላይ ተገቢ ያልሆነ ጫና ደርሶባቸዋል የሚለውን አምናለሁ። እኔ ከኦርቶዶክስ እምነት ነው ወደ ወንጌላውያን ወደ ሙሉ ወንጌል ምሳሌ የመጣሁት። በዛ ወቅት የነበሩት ነገሮች በተለይ 80ዎቹ መጨረሻ እስከ 90ዎቹ አጋማሽ ድረስ የነበሩት ነገሮች አስተውሳለሁ በአካባቢ ያለውን አስተውሳለሁ። ሶ ይሄ በየትኛውም ሀገር ማይኖሪቲ በመትሆንበት ጊዜ የሚያጋጥሙ ተጽኖዎች አሉ። እነዚህ ተጽኖዎቹን ለመቀነስና ፍትሃዊ የሆነ እንደ እምነት እንደ ሃይማኖት ፍትሃዊ የሆነ እንደ ዜጋ መቆጠር እድል ማግኘት እሱ ይገባል ብዬ አስባለሁ። እሱን ሙስሊም ቢሆን ያገር መሪ ሆኖ ማረግ አለበት ብዬ ነው ማምነው። because ዜጋ ስለሆነን ግብር ስለምንከፍል የትኛውም እምነት ተከታይ including እምነት የሌለውም ሰው ጭምር መብቱ ሊከበርለት ይገባል ብዬ አምናለሁ። አይደለም አሁን በዚህ ደረጃ ትልቅ ቁጥር ያለው እምነት you know መሆኑ ቀርቶ ማለት ነው ትንሽም ቢሆን ለምሳሌ ጆቫዊትነሶች በቁጥር ትንሽ ናቸው ብዬ አስባለሁ። ካቶሊክ አሁን በእኛ ሀገር ኮንቴክስት በቁጥር እንደዚህ መብታቸው መከበር አለበት ብዬ ነው ማምነው። ሶ የኔ እምነት እንደዛ ነውና ይሄኛው አሁን ያለው መንግስት ላይ ያለው ፓርቲ እዛ አካባቢ ላይ የመልሳዊ ጥያቄዎች ካሉ አይ ቲንክ ጥሩ ናቸው ብዬ ነው ማስበው። ነገር ግን ያን መመለስ ማለት በተለየ ሁኔታ የወንጌላውያን መንግስት ነው ማለትን ግን አያረጋግጥም። ሶ ለሁሉም በኩል በፍትህ በሚዛን ሀገር ሊያስተዳድር ነው የሚገባው የሚል እምነት ነው ያለኝ። ምናልባት አንተ ስታነሳልኝ መንግስትን ከመመልከት ይልቅ ቤተክርስቲያን መሪዎችን መመልከት የሚል ሐሳብ ያነሳህ ይመስለኛል። እንዲህ ያለ ንግግሮች ሲመጡ መንግስት ማንንም ማቀፍ ፍላጎትም ሊያድርበት ይችላል ከጥቅሞቹ ካስተራሩ አንጻር የሚል ነገር። ነገር ግን መሪዎች እንዲህ ያለ ነገር ሲከሰት ተጠንቅቀው መራመድ አለባቸው። ኃላፊነቱ የቤተክርስቲያኖቹ ጋር ነው ይመስለኛል ከንግግር ያመጣውና ይሄንን መረዳት የሚችልን መሪዎች በመካከላችን አሉ ማለት ይቻላል። እኔ እሱን ጥያቄ መመለስ ይከብደኛል ለምሳሌ ኢትዮጵያ ቤተክርስቲያን
አብዛኛው ሰው ከኦርቶዶክስ የመጣ ነው የወንጌላውያን አብዛኛው ማለት ይቻላል። ኦርቶዶክስ ብዙ ለሀገር ኮንትሪቢዩት አድርጋለች ብዬ አምናለሁ። እኔ ቤተክርስቲያን መሪዎች አሁን ያለውን ኢትዮጵያን ቤተክርስቲያን ውስጥ ያለውን ምስቅልቅል ነው የምለው። አሁን በሰለ ፖለቲካው አራን እንጂ በሌሎች ጉዳዮች ማአት ችግሮች ያሉበት ወቅት ላይ እንዳለን ይስማኛል። ያንን ለማስተካከል አቅም አላቸው ብዬ አስባለሁ። ነገር ግን ቁጭሎ መነጋገር መጣላት አለመፈለግ ሊሆን ይችላል። መጣላት ሊያስከትል ይችል ይሆናል። መጋጨት ሊያስከትል ይችል ይሆናል። ትዚል ከነበረ የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ከመልቀቃቸው በፊት በየቦታው ችግሮች ነበሩ። ከዛ ተነስቶ በግሌ የማከብራቸው በኢትዮጵያ የወንጌላውያን ታሪክ ምናልባት ያለፈው ኢትዮጵያውያን 30 40 ምናልባት 50 አመት ታሪክ ውስጥ ጉልህ ድርሻ አላቸው ብዬ የማስባቸው ግለሰቦች ደብዳቤ ጽፈው ለቤተ መንግስት ለማስገባት ተፈራርመው ጥረስ ያድርጉ ምናምን አስተውሳለሁ። እዛ ላይ ምንድነው መልእክታቸው? ሀገር ያለው ችግር ምናምን ተዘርዝሮ እንደዚህ መፍትሄ እንዲገኝ እንደዛና ምን ልፈልገ ነው? ለምን አሁን ላይ ማለት አሁን ላይ ለምን ዝምታ እንደተመረጠ ባይገባኝም ግን ቆም ብለው ቤተክርስቲያን መሪዎች ማሰብ ከቻሉ አይ ቲንክ ሳይረፍድ ማስተካከል ይችላሉ ብዬ አስባለሁ። ምናልባት የቤተክርስቲያን ውስጥ ያለው መዋቅር የባስተና ትብረት ሊሆን ይችላል፣ አሁን የመጣው ደግሞ ይሄ ካውንስል የሚባለው ሊሆን ይችላል። መዋቅሮቻቸው ይሄን አይነት እንደ ቲንክ ታንክ ሆነው ተነጋግረው አቋም እንዳይዙ እየከለከላቸው እንደሆነ እሱን አላቀም በዲቴል በቅርበት ስለማላቅ በማላቀው ጉዳይ ላይ ኮሜንት ማድረጉም ትክክል ስለማይሆን እንደ መዋቅር የሰሩበትም ሊሆን ይችል ይሆናል እሱንም አላቀም። ነገር ግን አሶሲሽኑ እኔ ጥሩ ነው ብዬ አላስብም። እዛ ላይ እንትን ማለት አለበት። ግን ቤተክርስቲያን ትልቅ የሰው ሀብት አላት። በዚህ ጉዳይ የሚያማክሩ ሰዎችን መሪዎች ቢጠይቁ የሚያማክር ሰው ያጣሉ ብዬ አላስብም። በደርግ ዘመንም በንጉሱ ዘመንም ከነበሩ ነገሮች ተነስተው አሁን ያለውን ስጋትና እንትኑን መርምረው አቅጣጫ ለማሳየት የሚረዱ ሰዎች ቤተክርስቲያን ውስጥ ይጠፋሉ ብዬም አላስብም። ግን አንድ ነገር ይፈልጋል፣ መድፈር ይፈልጋል፣ ዋጋ መክፈል ይፈልጋል። በቤተክርስቲያን ታሪክ ውስጥ ላይ ዋጋ የከፈሉ ሰዎች አሉ ከመንግስት ጋር ተላትመው። ዋጋ ለመክፈል ፍቃደኛነቱ አይ ይበቃናል፣ እድሜያችንም ብዙ ከዚህ በኋላ ቀሪው ጊዜ ትንሽ ነው ምናም በሚል እንደው በዝምታ እንለፈው አይነት ነገር ካልሆነ በስተቀር ጥፋት በትክክል የሚታያቸው ሰዎች ይጠፋሉ ብዬ አላምንም። ነገር ግን አንዳንድ ነገሮች አሉ ጥፋቶቹን በያለማረም ለምሳሌ ኦርቶዶክስ በዚህ ዘመን ይህን ያህል እንትን እንደዚህ ሆና እንደዚህ አድርጋ ስለነበረ አሁን በእኛ ነው ስህተት ስህተትን ሊያስተካክለው አይችልም። የኦርቶዶክስ ፓትርያርክ የኃይለ ሥላሴ ካቢኔ ውስጥ እንደ አንድ ካቢኔ ይሰበሰቡ ነበረ፣ መጥተው እንትን ያደርጉ ነበር። በአጼዎቹ መንግስት ላይ የኃይለ ሥላሴ የቤተክርስቲያን የኦርቶዶክስ እጅ ረጅም ነበር። ግን ኮንቴክስት ያንን ነባራ ሁኔታ አንደርስታንድ ማድረግ ይፈልጋል። ያኔ የምትከተለው ኦርቶዶክስ ነበር፣ እነሱ ናቸው ቤተክርስቲያኗን ሲከተሉ የነበረው ለምን የሚለው መጠየቅ ያስፈልጋል። እነሱ የሚከተሏት ቅድም እንዳልኩህ ከጀርባዋ መመስላለ ዛሬ ያሉ አሁን ይሄ አብዛኛው ወንጌላዊ ያኔ ኦርቶዶክስ ደምረህ ውሰደው ሰው በቁጥር ትልቅ ነች ማለት ነው። እና ማንዴሎ ማትሪክስ የሚባላል ስቴክሆልደርስን አናላይዝ የምታደረግበት በኢንተረስትና በፓወራቸው ነው። በአጼው ስርዓት ዘመን የኦርቶዶክስ ቤተ ክርስቲያንን ከቨር ቢያደርጉ ቢፈልጓት ቢጠቀሙባት ወይንም ከቤተ ክርስቲያኗ ጋሶት መደረግ ቢፈልጉ ለምንድን ነው ቃል ከጀርባዋ ምእመን አለ። የሀገር አብዛኛው ሰው በሚባል ደረጃ ከጀርባዋ ሰዎች አሉ። ስለዚህ ይሄ ስለሆኑ ማን ነው ተከትሎ እየሄደ ያለው? ቤተክርስቲያኑ ትንሽ ወይስ አገዛዙ ነው ሲሄድ የነበረው የሚለውም በጥንቃቄ መርመር ያስፈልጋል። 30 ሚሊዮን ምናልባት የሚጠጋ ያክል ምእመን ቁጥር አለው ወንጌላውያን አማኙ
አሁን ባለው እንግዲህ ቀጥታ እንትን ስለሌለን ይሄን ያክል ብሎ ለማናገር ግምት ነው ሊሆን የሚችለው። ግን በየአመቱ የእድገት መጠናችን ስለሚታወቅ እንደ አንዳንድ በዚህ ላይ እንደ ሌት ሚኒስትሪ አይነት የሚሰሯቸው ስራዎች ስላሉ ያንን ቁጥር መጠቀም ይቻል ይመስለኛል። እንደ ሌሎች ዝም ብለን 70 እና 80 ነን አንልም። ግን እንደው በእድገታችን ልክ የሚያሳየን 30 ያክል ድረስ ልንደርስ እንችላለን ብዬ አስባለሁ። ይሄ ከፍተኛ ቁጥር ይመስለኛል። ይህን ያክል ቁጥር ያለው አማኝ ማህበረሰብ መብቱን ከመንግስት መጠየቁ ወይም ከዚህ ቀደም ይደርስበት ከነበረው ጫናና ስደት መከራ አሁን ላይ ትንሽ ተንፈስ ለማለት መብት አለኝ ብሎ መጠየቁ፣ ሌላው ደግሞ የቁጥሩን ያክል በተለያዩ አስተዳደራዊ ጉዳዮች ወይም የፖለቲካ ተሳትፎ ላይ እንደ ተቋም ሳይሆን ልጆቹን ማሳተፍ መቻሉ፣ እነዚህ ነገሮች እንደ ባለመብት ለምን ያስቆጥሩታል የሚል ሐሳብ ስለሚነሳ ነውና፣ በሌላ አንግል ደግሞ በተለይ የሃይማኖት አባቶችን አስመልክቶ የኛም ብቻ ሳይሆን ሌሎቹ የእስልምናም የኦርቶዶክስ እምነት ተከታዮችም በጋራ በተለያየ ጊዜ ችግሮች ሲከሰቱ በአደባባይ ይወጡ የሚናገሩበት በጋራ የሄዱ ለይቅርታም ለንስሐም የሚያደርጓቸው እንቅስቃሴዎች አሉና፣ አንዳንድ ጊዜ መሪዎች ሳይሰሙ በራሳቸው ወይ ማስተማመልካከት የሚያደርጓቸው እንቅስቃሴዎች አሉና፣ በእንደዚህ አይነት እንቅስቃሴዎች መካከል ለምን መፈረጅ አስፈልጋቸዋል? ይሄኛውስ እንቅስቃሴያቸው ለምን አይታይም? እዛ ሄደው መሰብሰባቸውና ደግ ለማድረግ መሞከራቸው ብቻ ለምን ይታያል? በዚህ በኩልስ ተው ታረቁ እርቅ አይሻልም ወይ እያሉ የሚሰሩት ስራ ለምን አይታይም? አዎ እሱ መታየት አለበት። ያልከው ላይ ምንም ኮሜንት ማድረገው ነገር የለኝም። ከሌሎቹ ጋር እንደ አንድ ሃይማኖት ተወክለው የሚያረጓቸው ስራዎች ቅድም ብያለሁ የሚገባ ነው። ነገር ግን ቤተ መንግስት ያለ ሰው በተለየ ሁኔታ የኢቫንጀሊካል አሶሲሽን አለኝና የዚህ መንግስት ነኝ፣ በብሔር የዚህ ብሔር ነኝ፣ በሃይማኖት እንደዚህ የሚል አይነት ምልክቶች ናቸው አሁን ጥያቄው። ምናልባት ይሄንን ቀጥታ ወደ አንተ ባመጣው፣ አንተ የወንጌላን አማኝ ውስጥ ነው ያለኸው፣ ነገ በፖለቲካ ተሳትፎ ቀጥታ ወደ ምክር ቤቶች ወደ ሚኒስትሮች አካባቢ ብትሄድ ሀብታሙ እዛ ጋር ሆኖ እኔ እኮ ከነሱን የመጣሁት ስላልከን እኛ ያንተነን እንዴት መባባል ይቻላል ወይ? ምርጫ ሲደረግ ፓርቲዎች ናቸው የተመረጡት እና ግለሰቦች እንጂ ሃይማኖቶች አይደሉም። ስለዚህ እንዴት እኛ የሚለውን ብታነሳለን። አዎ ስለዚህ ምንድን ነው ችግሩ ያለው ሰውየው ወይንም ዛጋ ያለችዋ የወንጌላውያን አማኝ የወንጌላዊ አማኝ መሆኑ አይደለም። ቅድም እንዳልኩ ቤተ ክርስቲያን ውስጥ ያለ ምእመን እንደ ጥሪው እንደ ተሰጥኦ መሰማራት አለበት። እሱ አይደለም ችግሩ። ችግሩ በእኛ በኩል የእኛ መንግስት ነው ካልን፣ ኦኬ፣ እዛ ያለው ሰው የወንጌላውያን አማኝ ስለሆነ የእኛ መንግስት ነው ብለን በሱ ስነ ልቦና ውስጥ ሆነን ስራዎችን ከሰራን፣ ኦኬ፣ እዛም የተቀመጠው ሰው ደግሞ ወይም እዛም የተቀመጡ ሰዎች በየእንትናቸው እኔ የዚህ እምነት ነኝ ብለው በተለየ ሁኔታ አስፌት ለመደረግ ከፈለጉ እሱ ማለቴ ነው። አንዳንድ ፕሮግራሞች አሉ፣ ለምሳሌ የወንጌላውያን ፕሮግራሞች ላይ ጠቅላይ ሚኒስትሩ ለምሳሌ በስልክ ገብቶ አንዳንዴም በአካል በድንገት መጥቶ ምናምን አሁን እንኳን እየቀረ ያለ ይመስለኛል። እኔ አንድ ሰሞን እንደዚህ ኢቨንቶች ምናምን ሲደረጉ መሄድ አቆሚያለሁ። ለምንድን ነው መሄድ ያቆምኩት? ያ ጥሩ ስሜት ስለማይፈጥርልኝ ትክክል ነው ብዬም ስለማላምን። በመንፈሳዊ ፕሮግራሞች ላይ አንድ የሀገር መንግስት መሪ ተገኝቶ የሚያደርገው ንግግር ምን ትርጉም ይሰጣል የሚለው መታሰብ ስላለበት፣ አሁን ሰዎች ከምን ተነስተው ይሄን ኮንክሉድ አደረጉ የሚለውን ነው መመርመር የሚያስፈልገን። እዚህ ጋር ግን መያዝ ያለብን ነገሮች ምናልባት አብረን መያዝ ያለብን፣ ምክንያቱም እንዲህ አይነት ጥያቄዎች እኛም እንጠይቃለን፣ ሌሎችም ሰዎች ይጠይቃሉ። ነገር ግን የእኛ እምነት ተከታዮች ብቻ ናቸው ወይ? ሌሎቹም እኮ በሃይማኖታዊ ጉባኤዎቻቸው ላይ ራሳቸውን ወክለው ይገኛሉ፣ መልእክትም ያስተላልፋሉ። አንዳንድ የእምነት ተቋሞች ደግሞ የአለባበስ ስርዓትም አላቸው። የአለባበስ ስርዓታቸውን እኮ በሚኒስትር ደረጃ ተከትለው ይቀርባሉ። ስለዚህ እነሱን ግን በዛኛው ወገን አንፈርጃቸውም። በእኛ በኩል ያሉ ወንድሞች እኛ መካከል እንደ ግለሰብ ተገኝተው ሃይማኖታዊ ተሳትፎ ቢያደርጉ ለምንድን ነው ፍረጃዎች ውስጥ የምንገባው የሚለው እንዲያዝልኝ ነው። ሌላው ስህተት የሆነ ለእኛ ትክክል አይሆንም። ስህተት በስህተት አይስተካከልም። ሌሎች ስህተት ከሰሩ እኛ ምንስራ የሚል ነው የሚሆኑ ኮንክሉዥኑ። ለምሳሌ አቶ መለስ ዜናዊ
ከየትኛውም እምነት ጋር አሶሺየት ራሳቸውን አድርገው አክቲቪስት ለክሳተፉን አይቻለቅ ለምሳሌ ኃይለ ማርያም ሲሳለሙ አይቻውቃለሁ ከቅዱስነታቸው እጅ ከብዙ አቡነ ጳውሎስ እጅ ሲሳለሙ አይቻውቃለሁ ያ ግን በቀጥታ ይላቸዋል ብዬ አላምንም አው ኃይለ ማርያም በነበሩ ጊዜም እንደዚሁ በተለየ ሁኔታ ወደ ቤተ እምነቶቻቸው አካባቢ በካሜራ ፊት እየሄዱ እንቅስቃሴ ሲያደርጉ ሲገኙ መልስ ያስተላልፉ ምናምን እኔ አላየሁኝም ይሄንን መታነሳልኝ ከሴኩላሪዝም አሳሳስ ፍልስፍና አንጻር አው ከሷ ለምን መሰለ በሕገ መንግስቱም የሚለው ሃይማኖትና መንግስት ተለያየ ነው በቃ እዛ ጋር የሚወጣው ፓርቲ ያንድ ሃይማኖት ሜምበርስ የሉትም ከተለያየ ሃይማኖት የመጡ አባላቶች አሉ። እየተከታተላችሁ የምትገኙት በኤክሌሲያ ሚዲያም ይተላለፍላችሁን የእይታ መራ ግብራችንን ነው። እይታ በወንጌላን ማቀፍ ውስጥ ሆኖ በአግራዊ ማህበራዊና በቤተ ክርስቲያን ጉዳዮች ላይ ትኩረት አድርጎ እንግዶችን በመጋበዝ የእንግዶችን እይታ ምናስተናግድበት መራ ግብር ነው። ከወጣቱ ፖለቲከኛ ሀብታሙ ኪታባ ጋር ያደረግነው ቆይታ በዚህ አላበቃም። ካፍታ ቆይታ በኋላ ተመልሰን መጥተን ሌሎች ጉዳዮችን እንዳሰሳለን እይታቸውንም እንመለከታለን። አብራችሁ ቆዩ። ኤኮ ግን እንደ አሜሪካና ሀገር ያሉ ሀገራት ራሱ የሚከተሉት ፍልስፍና ይመስለኛል ሴኩላሪዝም እኛ ሀገር ሲመጣ የሚከርበትን መንገድ ብትነካልኝ ደስ ይለኛል። የአሜሪካ ይሁን እኛ ሀገር ለምሳሌ ትራንስፖርት ሰጪ ሆነ በመትሰራበት ወይም የንግድ ተቋም ብለህ በመታስተዳደርበት የግል ምግብ ቤት ውስጥ እንኳን መዝሙር ስትከፍል ተገቢ አይደለም ይላል። እንደ አሜሪካን ያሉ ሀገራትም እኮ ራሳቸው ግን ሀገረ መንግስቱን የሚያስተዳድሩ አካላት ራሳቸውን የዚህ እምነት ተከታይ ነኝ ብለው እኮ ቤተክርስቲያን ይሄዳሉ ወይም የሌሎች ለምሳሌ ባይደን የካቶሊክ የተመረጡ ቀን የካቶሊክ ቤተክርስቲያን ነበሩ። ትራምፕ ራሳቸውን ከሌሎች ጋር እንደዚህ አሶሺየት ያደርጋሉና እዛ ሲሄው ራሱ አይደለም ወይ የሚተገበረው? እኛ ሀገር ሲመጣ ለምንድነው ከሮ መበጠስ አለበት የሚባለው? ቤተክርስቲያን አንድ ሰው የሚሄደው ለምንድነው? እኔ አሁን ደግለሰ ቤተክርስቲያን የሚሄደው ፓርቲን ይዤ ወይም የፓርቲ መልእክት ይዤ አይደለም ሄደው። ግለሰባው ያምልኮ ፍላጎት ግለሰብ ላመልክ ነው። ሶ እዛ ሲሄድ ነው የከቤተ ክርስቲያን ውጭ ያለ የሳተሴ አስቀምጬ ነው እዛም ሄደው። የተለየውን በርም አያስፈልገኝም የተለየ ማይክም አያስፈልገኝም። ምሄደው እዛ ፓርቲ ወክዬ አይደለም ኢቨን ሀገርንም ወክዬ አይደለም ላመልክ ነው ምሄደው። ኦኬ እኔ ለምሳሌ ሙስሊም ጓደኞች አሉኝ በሶላት ሰዓት ላይ ይሄዳሉ። ሰው ሲሄዱ የምናስበውን የፖለቲካ አስተሳሰብ ውድን ወክለው አይደለም የሚሄዱት። አሁን ቅድም ይያለው እንደ ግለሰብ ያንዳንዱ ሰው የራሱ የሆነ እምነት ይኖረዋል። የራሱን እምነት በተመለከተ ሄዶ ሊያመልክ ይችላል። ኦኬ ከቤተክርስቲያን ጋር አብሮ ሊሰራ ይችላል እንደ እምነቱ። ይሄ ግን ሲያደርግ የመንግስት ስልጣኑ ተጠቅሞ አይደለም የመንግስት መዋቅሩን ተጠቅሞ አይደለም መንግስት በመሆኑ ውስጥ ወይንም በገቨርንመንት ሲስተም ውስጥ ያገኙበት ተጠቅሞ በተለየ ሁኔታ ለሱ ለሚያመልከው ቤተክርስቲያን ፌቨር ማድረግ አለበት ብዬ አላምንም። ነገር ግን እንደ ግለሰብ ግን ከገቢው አስራቱን ሊያወጣ ይችላል። ለምሳሌ እንዴት አስራቱን አወጣ ልላ አልችልም። ጠቅላይ ሚኒስትር በመሆኑ ባገኘው ኔትወርክ ተጠቅሞ ነው በጠቅላይ ሚኒስትሩ ነት አክሰስ ተጠቅሞ ቤተክርስቲያን የሚጠቅም ከሆነ ለኔ ያስተት ነው ብዬ ነው ማስበው። ቤተክርስቲያን ራሷ የቻለች ሲስተም ስላላት ማለት ነው። እና እንደ ግለሰብ በመንግስት መዋቅሮስ በፖለቲካ ውስጥ የሚገቡ ሰዎች እምነት የሌላቸው ይሁኑ የሚል እምነት የለኝም። እምነት ይኖራቸዋል። እምነታቸውን ኤክሰርሳይዝ ለማድረግ ባመኑት መንገድ መራመድ ያ ፍጹም የሆነ መብታቸው ነው። ነገር ግን በተለየ ሁኔታ የኔ እምነት ይሄ ስለሆነ ይሄኛውን ቡድን አሶሺየት አድርጋለሁ በሚል መንገድ መልእክት ማስተላለፍ የለባቸውም። በምሳሌም ቢሆን ማለት ነው ማስተላለፍ የለባቸውም። ድንገት ተገኝተውም ሰርፕራይዝ እንደሚያረጉን ማሰብም የለባቸውም። እነ ሰርፕራይዝ አረግን ብለው ሲያስቡ ኦፌንድ የሚያረጉት መመንን ሊኖር ይችላል። ለምሳሌ በላመልክ ሄጄ ነው ጠቅላይ ሚኒስትሩ ድንገት መጥተው ሰርፕራይዝ አደርጋለሁ ቢመጡ ጉባኤውን ጥዬ ልወጣ እችላለሁ። ሰው ማምለኬን ተውኩ ማለት ነው። ለቄ የምወጣበት ሪዝን ትክክል አይደለም ብዬ ስለማምን ነው ማለት ነው። እሳቸው የወንጌል ሰባኪ አይደሉም። በተለየ ሁኔታ ቤተክርስቲያኗ ከሀገር ጉዳይ ኖሯት አጀንዳ ኖሯት በዛ አጀንዳ ምክንያት ተገኝተው ከሆነ መልእክት ሊያስተላልፉ ይችላሉ። ስርዓትና እንትን ባለው መንገድና መጀመሪያ አካባቢ አሁን እንኳን ይተሳከላል የምስ መጀመሪያ አካባቢ
ትንሽ ጥሩ ያለው ነገሮች ነበሩ። አይ ቲንክ የዛ ድምር ውጤት ይመስለኛል። አሁን ላይ አርቲክል ሚጻፈበትም አሁን ያለው መንግስትም አስሸት ተደርጎ የሚቀርብበትም የቤተ ክርስቲያን መሪዎችም you know ከዚህ ቀደም ለነበሩት ችግር ሲፈጠር ሄደው አፒል ማድረግ የነበረውን ነገር አሁን ላይ ጎልቶ ሲወጣ ብዙ አናየውም። ማት ችግሩ ሳገር ያለፈች ሱናናየውም ከዚህ ተነስተው የራስ መንግስት ላይ እንዴት ኮሜንት ይደረጋል you know በሚል ሳቤም ይሆን ሊሆን ይችላል። እሱ ሲደማመር ይመስለኛል ሶ እኛም መንግስቱ የኛ ነው ብለን እንድንወስድ ያደረገን እዛም ያለው የቤተ ክርስቲያን ቃላቶችን ለፖለቲካ ለሆኑ ሐሳቦች ሲጠቀም የአሶሲየሽን ይጎዳል ብዬም አስበው። ወደ አንተ ለምጣ በተለይ ስመጥር የባይብል የመጽሐፍ ቅዱስ ቃል አለች እሱን እናንሳና ወደ ሌሎች ጠንካር ወዳሉ ጉዳዮችም ተመሰን እንመጣለን። የሮሜ 13 ቁጥር 1 ጉዳይ ብዙ የሰርክ መነጋገሪያ ረሳሳብ ይመስለኛል። ብዙ ጊዜ በእኛ በወንጌላን ማዕቀፍ ውስጥ ቃሉ ላንብበውና ጥያቄን ላስከትል ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ ሚል ሐሳብ አለ ከእግዚአብሔር ቃል ተገኘ በቀር ስልጣን የለምና ሚል ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም እግዚአብሔርን ስራት ይቃወማል የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ ይላል። እስከ ቁጥር 2 ብቻ ነው ያነበብኩት። ይሄንን የሚያነሱ በርካታ ሰዎች በተለይ የፖለቲካ ተሳትፎ ጋር ያይዘው የሚያነሱት አንዱ ሐሳብ ይሄንን ነውና ተፎካካሪ ፓርቲ ውስጥ እንደሚታገል ሰው ይሄ ጥቅስ ላንተ ምን ይነግራል? ነገሩን ትንሽ ቀለል አርገ ነው ለከታይ ንድብዬ ነው ብዙ ዳን ተነከረ። አው ይሄ ጥቅስ ብዙ ጊዜ ከፖለቲካ ጋር ይነሳል በተሳሳተ መንገድ ይቀርባል። እኔ ይሄን ጥቅስ ኮት አድርገው መንግስት መቃወምን ለሚቃወሙ ሰዎች አንዱ መሰጥ ማለት ያለኝ ምክር ከዚህኛው ምዕራፍ ቀድሞ ያለው ምዕራፍ እንዲያነቡ አንደኛው ምራፍ 12 ን አንብቡ እንዲያነቡ። ሌላው በዚሁ አግባብ ጴጥሮስ የጻፈው መልእክት ደግሞ አለ ሁለተኛ ጴጥሮስ አካባቢ መስለኛል ስለ ጌታ ብላችሁ ብሎ ያስቀምጣል። የሚጀምረው ምን ብሎ ነው? ስለ ጌታ ብላችሁ ብሎ ከዛ ቀጥሎ ለመንግስታት ስለ መገዛት እንትን ያስቀምጣል። እና ምንድነው ስለ ጌታ የሚለው መታየት አለበት። ሌላኛው ጳውሎስ ይህን ሐሳብ በሚጽፍበት አውድ ውስጥ ያለውን ነጥብ ማግኘት ያስፈልጋል። እኔ ሲጀመር የሁለቱ የፖለቲካ አውድ በጣም የተለያየ ነው ያን የተጻፈበትና አሁን በመጽሐፍ ቅዱስ ጥናት ያንደ የተረዳሁት ነገር በብሉይ ኪዳንም በአዲስ ኪዳንም አሁን በተቀስከው ቦታ ላይ ጳውሎስ በወቅቱ በነበረው የፖለቲካ የመንግስት ስርዓት ውስጥም ካለው አንጻር አጠቃላይ ስናመጣ በጣም አንኳር የሆኑ 3 ነጥቦች ከመንግስት አንጻር ይነሳሉ። የመጀመሪያው መንግስት መንግስትነቱን በሰየመበት ቴሪቶሪ ውስጥ ሰላም ይማስፈን ኃላፊነት አለበት። ኦኬ በብሉይ ኪዳንም ሂድ በአዲስ ኪዳንምና እነ ጳውሎስ በነበሩበት ዘመን የነበሩ መንግስታትን ንሱ ይሄን ሲጽፉ ከጀርባቸው የሚያስቡትን ነገር ስታስብ ሰላም የማስፈን ኃላፊነት አለባቸው። አንደኛው እሱ ነው። ሁለተኛው ሰላም የማስፈን ኃላፊነታቸው ለመወጣት ህዝቡ በአግባቡ ለመምራት ሪሶርስ ከህዝቡ ይወስዳሉ። ያለፉት ብዙ አመታቶች በተደረጉት የፖለቲካ ትግሎች መካከል አንዱ ናትልቁ የሪሶርስ ነው። መንግስት ምን ያህል ሪሶርስ ይገባዋል ከህዝቡ መውሰድ አለበት። አሁን ግብር እንደምንለው ማለት ነውና የሪሶርስ ጉዳይ አንደኛው አከራካሪ ሆነ ጉዳይ ነው። እና እዛ ላይ ኢየሱስም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ሲል ያመጡለትን ዲናር አይቶ ነው ይሄ ማን ነው አለ የቄሳር ነው ሶ የጠየቁት ጥያቄ መገበር ይፈቀዳል ወይ እንትን የሚል ነው። ሶስተኛውና የመጨረሻው ባይብል ላይ የምናገኘው ሰላምን የማስፈን ባብዛኛው ከውጭ ኃይል ህዝቡን የመጠበቅ ስራዎችን ሰላም የማስፈን ስራዎችን እንትን ያደርጋል። ሁለተኛው ሪሶርስ ይሰበስባል። ሶስተኛው ነጥብ ያንዳንዱ ዜጋ ምቹ የሆነ ሀገር እንዲኖረው የማልማት ለልማት የሚሆን መንገድ ከሌለ መንገድ የመስራት ጣሉ ካሉ እንዲታረቁ የማድረግ ውሃ ከሌለ ውሃ የመስጠት ስራዎች ከመንግስት ይጠበቃል። ሶ ማንኛውም የፖለቲካ አስተሳሰብ ኦኬ በእነዚህ ጉዳዮች ላይ
የራሱ መንገዶች አሉት። እኔ ለምሳሌ አሁን ሰሞኑን የአሜሪካ ምርጫ የተደረገ ነው። ትራምፕ የሚያቀርበው አለ፣ የሱ ተቃራኒ የምታቀርበው አለ። ስለ ኢኮኖሚ ያነሳሉ፣ ስለ ስደት በስደት ስለመጡ ሰዎች ያነሳሉ፣ ስለ ዓለም አቀፉ እንትን ያነሳሉ። የትኛውም የፖለቲካ አስተሳሰብ በዚህ አይነት ጉዳዮች ሊርቅ አይችልም። ስለዚህ መንግስትን እኔ መንግስትን ስለ ጌታ ብለን የምንታዘዘው ሰላም እንዲያሰፍን እንረዳለን። መንግስት የሚያገኘው ሪሶርስ ተመልሶ ለህዝብ ወደ ልማት እንዲሄድ፣ ስርቆት እንዳይኖር፣ ቤተክርስቲያን ቫልዩ ላይ ብትሰራ እኮ የሙስና ኢሹ የመንግስት ኢሹ አይሆንም። እና ከዚህ በተቃራኒው ግን ከሆነ ይሄ መሰረታዊ የሚባለው የመንግስትነት ፒላር ኦኬ ስላፋለሰ መንግስት አይደለም ማለት ነው። ስለዚህ መንግስት አይደለም ማለት ነው። እና ያንን በማስተካከል ረገድ የሚደረገው ስራ ትክክል ነው ብዬ ከዛ አንጻር አስባለሁ። ለምሳሌ ኢህአዲግ ተዋግቶ ነው የመጣው። እሱ እኮ የመጣው ተቃውሞ ነው። የነበረውን ስርዓት በምርጫ ምናምንም አይደለም፣ በጠመንጃ ተቃውሞ ነው የመጣው። ኦኬ ስለዚህ ደርግንም ያልተቃውሙ ተቃውሞ የመጣውን በጠመንጃ ያለውን ደግሞ ይሄ ዝም ብሎ አንድ ጥቅስ መዞ ሙሉ ምስሉን ካለማየት የሚመጣ ነው የሚሆነው ብዬ ነው የማስበው። መንግስት አጌንስት ሰው፣ መንግስት አጌንስት የእግዚአብሔር ሀሳብ። ሰዎች ከመጽሐፍ በጣም ደስ ከሚለኝ ነገሮች መካከል በጣም መሰረታዊው ለሰዎች የገዛ ፈቃዳቸው ሰጥቷቸዋል። ሀብታሙ የሚከተለው የገዛ ፈቃዱ አለው። እግዚአብሔር ሮቦት አድርጎ አይደለም የሰራኝ። እና እያንዳንዱ ዜጋ ፈቃዱን ኤክሰርሳይስ አድርጎ ታለንቱን እንዲያወጣ እንዲሰራ የሚያደርግ ኢንቫይሮንመንት እንዲፈጠር የሚሰራውን ስራ በዚች ጥቅስ ብቻ እሷን ተማምኖ ኃላፊነት ላለመውሰድ ቁጭ ብሎ ለመመልከት ምክንያት ማድረግ አያስፈልግም። የጠቀስካቸው አሜሪካኖች የገቡበት የእርስ በርስ ጦርነት በሚሊዮኖች ነው ህዝብ ያለቀው፣ የአሜሪካን የሲቪል ዋር። አብርሃም ሊንከን በወቅቱ የነበረውን ፕሬዚዳንት ህይወቱን እንዲያጣ ያደረገው ጉዳይ ስለ ሰው በሆነ ጉዳይ ነው። አንዳንዱ የባህር አሳዳሪ ስርዓትን መቀጠል ይፈልጋል፣ ኖ ይሄኛው ስርዓት መቆም አለበት ብለው የሚያምኑ አሉ። መጨረሻ ላይ ተዋጉ። የተዋጉ ስለምንድን ነው ካለ ስለ ሀሳባቸው ነው የተዋጉት። እና አሁን ለምሳሌ ዛሬ ያኔ የባህር አሳዳሪ ስርዓት ነው ይሄ ስርዓት መነካት የለበትም ብሎ ቢታመን እና ዝም ቢባል ዛሬ አሜሪካኖች የባህር አሳዳሪ ስርዓት ላይ የሚኖሩ ቢባሉ የሰለጠኑላቸው አንችልም፣ ለእድገት ኮንትሪቡት አደረጉ ልንላቸው አንችልም። እና የሰውን ህይወት የመቀየርን ጉዳይ ሴንተር አድርጎ የሚደረግ ነገር ሁሉ አንትም። ሌላው በስተት የሚታየው ነገር ተቃዋሚው የሚያደርገው ስራ ራሱ አሁን ባለው በሴኩላሩ የመንግስት ስርዓት ውስጥ አንዱ የመንግስት አካል ነው። ኦኬ ህገ መንግስቱ ራሱ ይፈቅደዋል እኮ። ህገ መንግስቱ ምን ያደርጋል? የተዋጋን የፖለቲካ አስተሳሰብን ከምናመጣ ለምን መዋጋት ብዙ ኮስት ስላለው የሰው ህይወትን ስለሚያጠፋ በሰላማዊ መንገድ ፓርቲ አቋቁመን ምናምን እንትን ብለን ሀሳብ ትግል ማድረግ አድርገን ህዝብ የመረጠውን ይላል እኮ ህገ መንግስቱ። እኔ በጣም የገረመኝ አሁን ስም መጥቀስ አያስፈልግም፣ በወንጌላውያን አስተሳሰብ ላይ በጣም በዝማሬ በጣም በትልቁ ምናቃት በትልቁ ኮሜንት ስታደርግ ማህበራዊ ሚዲያም ላይ አንድ እህት በአንድ ወቅት ብላ ጽፋ አየው፣ ይህን ጥቅስ ለጥፋ አየው። እና በጣም ያሳዘነኝ ምል ንቃተ ህሊናችን በዚህ ደረጃ ከሆነ እንትን ነው የእኛ ህገ መንግስት መቃወምን ይፈቅዳል፣ ኦፖዚሽን ፓርቲ ስታብሊሽ ማድረግን ይፈቅዳል። ህገ መንግስቱ ነው አሁን ያለውን መንግስት የሚያስበው ሀሳቡን በምርጫ አቅርቦ ህዝብ እንደመረጠው ነው የሚያስበው። ሰው ምን ማለት ነው? በሌላ አገላለጽ ይሄን ጥቅስ ተግብረ ኢትዮጵያ ውስጥ ባለው አሁን ባለን ህገ መንግስት ተቃዋሚ ድርጅት አይኑር ማለት ነው አንድ ፓርቲ ብቻ ይኑር ማለት ነው። እሱ ደግሞ ህገ መንግስቱ አይልም። ኦኬ አሁን ያለው መንግስት እንኳን ስታብሊሽ ያደረገው በዚህ ህገ መንግስት ነው ብለን ካመንን እና ምንድን ነው መሰለ የሆነች ነገር ወስደን መለጠጥ ላይ እንዳይኖር አዎ በእውቀት መሆን አለበት። ይሄ ጥቅስ የሚደግፋቸው አካሎች ይታዘባሉ፣ ሊስቁብን ይችላሉ። እኛም እኮ ሀሳብ አቅርበን ተመረጠ ነው እያልን ያለ ነው እንጂ በእንትና ባገኘ ነው። ምናልባት በቀጣይ አንተ ምል ክፍሉ ራሱ ስልጣን ከእግዚአብሔር ይገኛል ስለሚል
ስልጣን ከእግዚአብሔር ተጠብቃለህ ወይስ በመርጫ ኮሮጆኛ በመንሰጠ ድምጽ ተጠብቃለህ? እሱኛው ሐሳብ ላይ ኮሜንት ባረክ ሰፊ ሆነ ወደ ቴዎሎጂ ወደ ሊወስደን ይችላል። እሺ በቃ ታይከ የሰነ መልኮት ክርክር ሲወስደናል። ኦኬ ሶ እንዳጠቃላይ ግን አሁን ኢትዮጵያ ባለችበት ሁኔታ የተለያየ ሐሳብ ተፋቅተው ከዛ የሚወጣው ህዝብ የመረጠው መንግስት ይሆናል። እንግዲህ በስርቆት ለምሳሌ አንዱ በአብሳሌ በ97 ላይ የተደረገው ነው በስርቆት ነው በየማም ነው በስርቆት አንድ ተጠመንጃ ሰው ገድሎ ቤተ መንግስት መቆየት ስለጸናለት እግዚአብሔር ፈቀደለት ወይ ማለት ብዙ ነጥቦችን ቀጣጥለን እንድናያደርገናል። እስቲ ወደ ሌላኛው ጉዳይ እንምጣ። በተለይ አሁን ካለንበት ነገር አንጻር አንድ ሁለት ጉዳዮችን አንስተን የመጻፉን ጉዳይ መዳሰስ አለብን ብዬ ስለማስብ ነው። በቀጣይ ከእንደዚሁ ከብልጽግና ወይም መንግስት ከሚያስተዳድሩ አካላት ሰው መጥተው እንዲያጫውተኝ ፍላጎት አለኝ። ቀዳሚ ያላረኩት እንዳትፈርጁኝ አስፈረ እኔ አልፈርጅም። እሺ ተለይ በኋላነት ዛሬ ብንጫወተው ብዬ ማነሳው ሐሳብ የመጻፍ ጉዳይ ነው። የከፍታ ዘመን ለኢትዮጵያ የዶክተር ቄስ አይ ቲንክ በየክብር ዶክትሬት ስላለ ይተከስ አይተከስ ክርክር ስላለው ተቀሽው ባልፍ ጥሩ ይሆናል ብዬ አልፋለሁ። ሰዎች ሌላ አንተን ውስጥ እንዳይሆኑ አይተከስ የሚሉት ችግር ስለሌለባቸው በመጻፉ ላይ ስታነሳ ከቄስ ጋር የተገናኛችሁት አዲስ አበባ ዩኒቨርሲቲ ተማሪ በነበርክበት ሰዓት እንደሆነ እዛ ላይ ማየት ይቻላል። ቄስ ደሞ ራዩን የተቀበሉት 1994 ጀርመን ሀገር ሆነው ተደጋጋሚ ጸሎት ሲያደርጉ የተቀበሉት ራይ እንደሆነ መጻፉም ላይ ደሞ እንደዚሁ የተጠቀሰ ነገር አለ። አንዳንዶች ያንንም አሁንም በተለያየ ጊዜ ሲያነሱ ከመለኮታዊ ራይ ይልቅ የአንድ የመንግስት አስተዳደር ወይም የፖለቲካ ፓርቲ እቅድ ይመስላል የሚል ሐሳቦች ያነሳሉ። ለምሳሌ የመጀመሪያው አመት፣ ሁለተኛው አመት፣ ሶስተኛው አመት፣ 30 አመትን ነው የሚጠቅሰው። ከ90 እንግዲህ መነሻው 1994 ከሆነ ከዚህ በኋላ 8 አመት ይቀራናል ይመስለኛል። እነዚህን ጊዜዎች ወስዶ የችግር የመንቃትና ከዛ ደግሞ የከፍታ ዘመን ይሆናል። በእነዚህ አመታት ደግሞ እንዲና እንዲዲ ነገሮች ይከተቱበታል ይላል። ዝግጅት ላይ በዋናነት የነበርከው አንተ ነህ። ከራዩን ሰምተህ ከሳቸው ጋር በመስራት ሐሳብና አሁን በተፎካካሪ ፓርቲ ውስጥ እንቅስቃሴ ውስጥ ያለው ፖለቲካ ውስጥ ገብተሃል፣ ያን ያልነበርክም። ይሄንን ሐሳብ ሀብታሙ ዛሬ ላይ ሆኖ እንዴት ያያል? ጥያቄው ሰፊ ነው። እንዴት ነው የማየው መሰለህ? ቅድም መግቢያ ላይ እንዳልኩት ይሄንን ቅድምም ብለኛ ራእይ አምናለሁ ስላልከኝ አሁንም በራእይ አመንክ እንደሆነ ተስፋ አድርጌ ቅድም መግቢያ ላይ እንዳልኩ ለኢትዮጵያ ጥሩ ልብ ያለኝ ሰው ነኝ። ኢትዮጵያ የምትቀየር አገር ነች ብዬ ማምን ሰው ነኝ። ኢትዮጵያ ለኔ በተለየ ሁኔታ ካደረገችልኝ ነገር የወጣ ሳይሆን እንግዲህ በተለያዩ ሃይማኖቶችም ህልም አይ ቲንክ ኮመን ነገር ይመስለኛል። እኔ በህልም ቅዠት አይመስለኝም ያየሁት ህልም ነው ብዬ ነው ማሰብ። ሁለት ነው ሲሪየስ ህልሞች ያየሁት፣ ሁለቱም ከሀገር ጋር ይገናኛሉ። ሶ የመጀመሪያው ነጥቤ እሱ ነው። ስለዚህ እኔ ውስጥ ላይ የሀገር ጉዳይ ቦታ ነበረው ከዛ ጊዜ ጀምሮ ብያለሁ። ከሰባተኛ ክፍል ጊዜ ጀምሮ ውስጤ ላይ የኢትዮጵያ ጉዳይ ቦታ አለው። የፌስቡክ የመጀመሪያ ፒክቸር የተጠቀምኩት የኢትዮጵያን ባንዲራ ነው። ሃይስኩል ላይ አንድ ልቦለድ ጻፍኩኝ። እሱ ልቦለድ መጽሐፍ ምንድን ነው እንደውም አማርኛ መምህሬ ኤዲት እያደረገ ያግዘኝ ነበርና አልታትምም። የንጋት ጨለማ ይላል ርዕሱ። ያ መምህሬ ስለሺ ብስራት ይባላል። የኢትዮጵያ አትሌቲክስ ፌዴሬሽን የህዝብ ግንኙነት ነበረ። አሁን አሜሪካን ሀገር ነዋሪ እንደሆነ ሰሞን አይቻለሁኝ። ስም ምጠቅስልህ መጽሐፍም በዛ ማለት ምስክር እንዲሆነኝ ብዬ ነው ምጠቅስልህና የንጋት ጨለማ ልቦለድ የሚያተኩረው ምን ላይ ነው? ኢትዮጵያ ሊነጋላት ብሎ አንድ የጅማ ዩኒቨርሲቲ መምህር ኢትዮጵያን የሚነጋላትን ጉዳይ ሀሳብ ይዞ ይመጣል። ከዛ በኋላ እሱን ሀሳብ ለማስፈጸም ሲሄድ ይገደላል። ልጁ መጽሐፉን ፐብሊሽ ታደርገዋለች። ዘን ኢትዮጵያ ኢንላይትመንት ውስጥ ይገባሉ። ለምንድን ነው የምንባላው? ለምንድን ነው የምንጣላው? ለምንድን ነው የምንዘረፈው? በሰላም ሰርተን መኖር እየቻልን ሚል ደረጃ ላይ ይደርሳሉ። ከዛ በኋላ አገራቸውን በአጭር ጊዜ ይቀይራሉ።
የአዲስ አበባ የሰሞኑን እንቅስቃሴ ይሄ የኮሪደር ልማት የሚለው ብዙ ሰው በበጎ ጎኑ የሚያዩ ይመስለኛል። እኔ በነገር ላይ በበጎ ጎኑ የሚታዩ ነገሮችን አፕሪሼት ማድረግ ነው የምታወቀው። ምናልባት የራዩ መጽሐፍ ውስጥ ስላለ ሊሆን ይችላል፣ በኋላ ላይ ያነሳሉ ብዬ ነበር። አዎ፣ እና የአዲስ አበባ ጉዳይ ስላለበት ስለዚህ ምንድን ነው በወራት ውስጥ እንደዚህ መቀየር ይቻላል ማለት ነው። አሁን አዲስ አበባ ለምሳሌ ልክ እንደ ትግራይ ጦርነት የሚደረግበት ቢሆን፣ እንደ አማራ ጦርነት የሚደረግ ቦታ ቢሆን፣ እንደ ኦሮሚያ ያሉ ቦታዎች ቢሆን ይሄ ልታደርግን አትችልም። ኦኬ፣ በአንጻርነት ሰላም ስላለ ሌትም ምናምን መሰራት ጀመረ። አንዳንዴ ማታም አዲስ አበባ ውስጥ ድራይቭ እያደረኩኝ አያለሁ። ይሄ ስራ እኛ ብቻ ነው የምንሰራው ወይ ቻይኖቹ ሌብል ይሰሩታል ምናምን ማለት ዞዞቢ አያለሁ። የፒያሳው መታሰቢያ፣ የአድዋ መታሰቢያ እንደ ነገ ሊመረቅ እንደ ዛሬ ከባለቤቴ ጋር እዛ አካባቢ ካለ ሆቴል እዛው አድረን ቦታውን ሄጄ አይቻለሁ። ሶ በኢቨንቱ ቀን ስለማልገኝ ግን አድዋ ዋጋ የከፈሉ አባቶች እናቶቻችንን ለነሱ በዚህ ደረጃ ማስታወሻ መቀመጡ በጣም ደስ ስላለኝ ለሚዲያ ፍጆታ ብዬ አይደለም እዛ ሄጄ ያደረኩት። ጀስ በቃ ስሜት ለራሴ ስሜት በሚል እንትን ብያለሁ ለምሳሌ። እና በነገታውም የዶክተር አብይና የወይዘሮ አዳነች አቤቤን ፎቶ አድርጌ ሁለቱንም በማድነቅ ጽፌያለሁ ለዚህ ፕሮጀክት። ሶ ለኢትዮጵያ መልካም በሚሆንበት ነገር ላይ በጣም ደስ ይለኛል። ይሄ ነው የኔ ልብ፣ ይሄ ነው። ስለዚህ እንደዛ አድርገው ውሰደው እና ከዚህ ተነስተ ቄስ እንግዲህ ያን ዩኒቨርሲቲ ተማሪ ነን መጥተው ተማሪ ፌሎሺፕ ላይ መልእክታቸውን አቀረቡ። በአጋጣሚ እዛን ቀን ያልነበርኩም ፕሮግራሙ ላይ ዶርም ስገባ ተማሪዎቹ እርስ በርስ ይነጋገራሉ። እንደዚህ አይነት ሀሳብ መጣ፣ ሰው ሀገር ተስፋላት ማለት ነው ዶርም ሲወራል እና በቃ የዶርም በጣም ትልቁ አጀንዳ ሆነ እና ምንድን ነው አልኩኝ፣ ጠየቅኳቸው፣ ነገሩኝ። እሳቸውን የሚያውቅ አሁንም ነዋሪነቱን አሜሪካ ያደረገ መላኩ ጸጋ የሚባል የእኛ የዶርም አባል የሚያውቃቸው ከእሳቸው ጋር አገናኘኝ አልኩት። እሺ አለኝ። ቤታቸው ሄድን፣ እንጦጦ መካኒሱ ግቢ ውስጥ ነው የሚኖሩት። ሄድን ቤታቸው፣ አብረን ገባን፣ ከመላኩ ጋር አገናኘኝ። እንግዲህ ያው እሳቸው ያሉትን ነው የምነግርህ። በወቅቱ ጽሁፉን ሌሎች ልጆች ጀምረውት ነበረ፣ ዝግጅት በማለት ከሳቸው እያደመጡ የመስራት ነገር ጀምረውት ነበር። እና ምንድን ነው ያሉኝ፣ የሚጽፈውን ልጅ ሌላ ነው ይመጣል ብሎኛል እግዚአብሔር ነው ያሉኝ። እና አንተ ስትመጣ የሚጽፈው እሱ ነው እና አሁን ይጻፈው ቄስ፣ እሳቸው ያሉኝን ነው። ሰው ፈቀዱልኝ፣ ምንም የባክግራውንድ ቼክ አላደረጉም። ሀብታሙ ጥሩ ክርስቲያን ነው ወይ? ሀብታሙ በዚህ መጽሐፍ ቢዝነስ ሊሰራ ነው ወይ የመጣው? ሀብታሙ የመካነ ኢየሱስ ነው የሙሉ ወንጌል ነው የምንድን ነው? ሀብታሙ ብሔሩ ምንድን ነው? አልጠየቁኝም። ምንድን ነው ማድረግ የምትፈልገው አሉኝ። ከዛ ፊት እኔ መጽሐፍ ልምዱ የለኝም እንዳልኩ፣ የንጋት ጨለማ የሚለው የሃይስኩል ያልታተሙ መጽሐፍ ነው። ሰው ተማሪ እያለሁ ነበር ማሳተም የፈለግኩት። ያደረኩት ሙከራ አልተሳካም። ከዛ ተውኩት። አይ ቲንክ ባለቤቴ እንዳስቀመጠችልኝ ነግራኛለች። ሶ በወቅቱ እኔ የተሰማኝ ኢንተርቪው አድርጌያቸው ምንድን ነው ግቡ ብዬ ስል፣ አንደኛ ከሆነ በጣም ጥሩ ነው፣ እዚህ እግዚአብሔር ስለ ሀገርም ይናገራል የሚለው መልእክት ያስተላልፋል፣ ጥሩ ነው። ካልሆነ መልእክት መጠየቅ አለበት ብዬ ስለማምን በቤተ ክርስቲያን ውስጥ አንዴ አንድ ሀሳብ ኮሜንት አድርጌ ሰዎች በተለየ ሁኔታ እያዩኝ ነበረ፣ መድረክ ላይ የሚነገሩ መልእክቶች ይጻፉ ብዬ ጠየቅኩ። የሆነ ቀን ላይ ለመፈተሽም ለመፈተሽ ቢኮዝ አሁን የምናያቸው የትንቢት መጽሐፍቶች እኮ የሚሰበኩት ምንሰማቸው ስለተጻፉ ነው። ሰው እግዚአብሔር እንዲህ ይለኛል ብሎ በየኮንፈረንሱ ላይ የህዝብን ስሜት ለማሞቅ መናገር የለበትም እና የመጣው መልእክት የመልእክቱ የተነገረበት ቀን የተናጋሪው ስም ተደርጎ ሪከርድ ተደርጎ መቀመጥ አለበት ብዬ ኮሜንት አድርጌ ነበር፣ ሳይሰጥቼ ነበር። እንደዛ ነው የማምነው። አሁንም ያ ቢደረግ ጥሩ ነው። ስለዚህ አንደኛው እንትን ከተደረገ ማለት ከሆነ በጣም ውስጤ ያለው ኢትዮጵያ ሆና ማየት የምፈልገውን ነገር ነው። ሰው በጣም ከማንም ሰው በላይ ደስ የሚለኝ ይመስለኛል። ባይሆን ደግሞ ለምንድን ነው ያልሆነው የሚለውን ለመመርመር
እድል የሚሰጠው ሲጻፍ ነው። የተነገረ ብቻ ሲቀመጥ አይደለም፣ በሰዎች አፍ ላይ ሲቀመጥ አይደለም መሆን ያለበት በሚል ያው ይሄ ስለ ወደፊቱ በመናገር ኮት የሚደረጉ መጽሐፍቶች አሉ። በእስልምናም በተለያዩ አሉ እና በወንጌላውያን ረገድ ቢያንስ ይሄንን እነዚህን አመታቶች ኮት የሚደረግ አንድ ፋይል ይኖረናል በሚል ነው ወደ ጽሑፍ ስራ የገባሁት። ሶ መጽሐፉን ጽፍ በጣም በተነቃቃ እንደሚሆን እያመነ የጻፈ ሰው ነኝ። መጽሐፉ ባይሆን እኔ ሸክም ወሰድ ያለባቸው ብዬ ማስበው ቄስ ናቸው፣ እኔ አይደለሁኝም። ቢሆን ደስ ይለኛል። ከመጽሐፉ ጋር የሚገናኙ በየቦታው የሆኑ ነገሮችን አያለው፣ እረዳለው። ተገጣጥመው ሙሉ ፒክቸሩ ጋር ደርሰዋል ወይ ብትለኝ አይመስለኝም። ጊዜው ለአጋሩ ጋር ታስባለሁ ብለህ ብታስበኝ አዎ። አትሊስት አሁን ባለንበት ፌዛ የተረጋጋ የፖለቲካ ድባብ ያለበት መሆን አለበት። አንዳንዶቹ የሚያቀርቡት መከራከሪያ እግዚአብሔር አንዲትን ሀገር በተለየ ሁኔታ በኢኮኖሚ ጉዳይ የሚባርክበት ምክንያት የለም፣ የአንድ መንግስት እቅድ ነው ይመስለው፣ ቅድም አንተም እንዳነሳኸው ነው ይመስለው ለሚለው መጽሐፉ አይ ቲንክ ኢኮኖሚ ምናልባት በስፋት ዲስከስ ተደርጎ ሊሆን ይችላል፣ ግን መንፈሳዊ ኮምፖነንትም አለው። ለምሳሌ የተሐድሶ የኢትዮጵያ ኦርቶዶክስ ተሐድሶ አካባቢ ያለው ሁኔታም ያነሳል። ያኔ እሱ በጣም ጉል ሆኖ ብዙ ያኔ ስለመውጣቱ እርግጠኛ አይደለሁም። አሉ ስራዎች ነበሩ፣ ግን እሱን ያነሳል። እስቲ ላሁን ሰሆኑ አለ ብትለኝ አይመስለኝም፣ ገና ነው ብዬ ነው የማስበው። በቅርብ ጊዜ ቅድም ባልኩ እንግዲህ ቤዛ ቸርች ይመስለኛል፣ ከሳስኩኝ ቅርታ ጠይቃለሁ፣ እዛ ላይ የመጡት ነቢያቶች ስለ ኢትዮጵያ ሲተነብዩ የኮልፌ ቃለ ሕይወት ፓስተር መስፍን እነሱ ባዘጋጁት መድረክ ላይ ማለት ነው የመጣው መልእክትን ሳስብ ኢትዮጵያን በተለየ ሁኔታ እግዚአብሔር ይፈልጋት ለመንፈሳዊ ጉዳዮችም እንደሆነ ስረዳም እግዚአብሔር በተለየ ሁኔታ የሆነ ሀገር ሊያስብ ይችላል ብዬ አስባለሁ። ከዛ ግን እኔ ዝርዝር ጉዳይ ላይ መጽሐፉ ከመግባቱ ውጪ በጣም በጥቅሉ ኢትዮጵያን የሚቀይሩ ሰዎች ሊመጡ እንደሚችሉ፣ ሀገር እንደምትቀየር እንደዚህ አይነት መልእክቶች በተደጋጋሚ ነበሩ፣ በደርግ ጊዜም ነበሩ ሲነገሩ ሰምቻለሁ ከሰዎች። በእኛ ምድሜ ላይ በጣም ብዙ በየመድረኮች ሰምተናል። እና ይሄኛው የሚለየው በጣም በዲቴል በየአካባቢው በአመታት እንትን አድርጎ ማስቀመጡ ነው። ስለዚህ ኢትዮጵያ ፖለቲካዋ መረጋጋት ከቻለ በከፍታ ዘመን ውስጥ ላይ ያለችው ኢትዮጵያ ትመጣለች ብዬ አስባለሁ። በእኔ በኩል ግን ያለኝ ሮል ቅድም ባልኩ የመዘጋጀት ብቻ የማዘጋጀት እና በምን ልብ እቺ ሀገር የምትቀየር ነች ብሎ የሚያምን ሆኖ በመዘጋጀት አንተን እንግዳ እንደማድረግ የሰማ አንድ ወዳጄ ራሱ ይህንን ሀሳብ አንስቶልኝ ነበር። ምክንያቱም ራእዩ ኤርትራንም ያካትታል። መጽሐፉን ስናነበው ኢትዮጵያን ደግሞ በሶስት ይከፍላል። በተለይ ሰሜናዊውን ኤርትራን ጨምሮ በእርሻ ከፍተኛ በኢንዱስትሪ ከፍተኛ እንቅስቃሴ እንደሚኖር በሁለት ቦታ ደግሞ የከፍላትን ደግሞ በእርሻ እንቅስቃሴ ከፍተኛ እንቅስቃሴዎች እንደሚኖሩ ለምሳሌ እንደ ባሌ እንደ አርሲ አካባቢ ያሉት እንደ ሀረር እንደ ሲዳሞ አካባቢ ያሉትን ያነሳል። በእርሻ እንቅስቃሴ ለምሳሌ ዛሬም ቁጭ ብለን እንዲህ ስንጫወት ነበር ከአንዳንድ ሰዎች ጋር ይህንኑ ሀሳብ ከአንተ ጋር እንደምንጫወትበት ተስፋ አድርገን እና አንዳንዶች የተፈጸሙ ናቸው ብለው ያነሱልኝ ሀሳቦች አሉ። ለምሳሌ እንደ ህዳሴ ግድብ አይነት እንደ አውሮፕላን ጣቢያ ግንባታዎች አይነት አንስተውልኛል። ለምሳሌ ሜጋ እርሻዎች አሁን የምናያቸው የዚህ ራእይ ውጤቶች ናቸው፣ የተፈጸሙ ናቸው። በተለያዩ ቦታዎች የተሰሩ ፓርኮቹ ራሳቸው እዛ ውስጥ ተጠቅሰዋል። ገጽ በገጽ የሚል ነገሮች አሉ። ቅድም አንተም ነክተሃል፣ ለምሳሌ የአዲስ አበባን ውበት ስታነሳ አንተ አይቼ አድንቅ ያለው ስላልከኝ ነው። እሱ ራሱ እዛ መጽሐፍ ውስጥ የአዲስ አበባ ገጽታ እንደሚቀየር ተነስቷል። እንደገና ዛሬ ጠዋት አንድ ሰው የሚያስታወሰኝ ነገር ለምሳሌ የወደብ ጉዳይ አሁን በጣም የከረረበት ወቅት ነው፣ ኢትዮጵያ ወደብ ልታገኝ ነው የሚባልበት አይነት ነገር እና መጽሐፉ ራሱ ይህንንም ያነሳል። ወደብ ታገኛለች የሚል ነገር ያነሳል የሚል አለ። በሌላ ጎን ግን ደግሞ
ያነሱልኝ። ለምሳሌ የኤርትራ አሁንም ምንም አይነት እንቅስቃሴ የለም፣ ለውጥ የለም። መጽሐፉ ላይ እንደተጠቀሰው አይደለም። ወርቅ ይታፈስባቸዋል የተባሉት እንደ ትግራይ እንደ ወለጋ አካባቢ ያሉ ቀደም ባሉ ጊዜያትም አሁንም አካባቢ የግጭት አካባቢ አይነት ነገሮች አሉ። የነዳጅ ጉዳዮች በሶስት የተለያዩ ቦታዎች ላይ ተጠቅሰዋል፣ ግን አሁንም እንዲህ ናቸው የሚባል እንቅስቃሴ የለባቸውም የሚል ነገር ያነሳሉ። እና አሁን በእናንተ አንተ ባዘጋጀኸው ቄስ እሳቸው በተቀበሉት ራእይ አቆጣጠር ከሄድን 8 ዓመት ይቀረናል፣ አሁን ያለነው የከፍታ ዘመን ውስጥ ነው የሚል ሀሳብ መጽሐፉ ያነሳል። እና ይሄንን ታዲያ እንዴት ያያል? ይህንን ሀሳብ ሳያነሳ እንዴት እንዳትለቀው ብለውኛል። እና ኢትዮጵያ እንደምትቀየር የሚያምን ሰው ከዛ በፊት የተወሰኑ ዓመቶች በየመድረኩ ይነገር የነበረ መልእክት ነው የተጻፈው። ስለዚህ የጊዜው መርዘም ማጠር እንዳለ ሆኖ የተባሉት ነገሮች አሁን ላይ በዛ ጊዜ መሰረት ስንሄድ በትክክል ወደ ፍጻሜው ደርሷል ወይ ላልከኝ የሚሰማኝ ስሜት ገና ይቀራል የሚል ነው። ግን ያው 8 ዓመት ውስጥ ደግሞ ምን እንደሚፈጠር ደግሞ አናቅም። በወራት አዲስ አበባ እንደዚህ መሆን ከቻለች ቅድም ያልኩ የፖለቲካ ኃይሎቹ ቁጭ ብለው ተነጋግረው ሰው በፖለቲካ ልዩነቱ የሚገዳደልበት ምዕራፍ መዘጋት ከቻለ እሱ ያለው እድል ቅድም እንዳልኩ በእኔ ትንበያ ይሄና የሚቀጥለው ዓመት ነው። እሱ አይነት ነገር ውስጥ መገባት ከቻለ እንትን ማድረግ ይችላል ብዬ አስባለሁ። እንግዲህ ራዩ ላይ ሌላው ጥያቄ በኤርትራ ተካታለች። ያኔ የእሳቸው ራዕይ ኤርትራን ጨምሯል። ግን ደግሞ ኤርትራ ኢትዮጵያ ደግሞ አካል አይደለችም። እዚህ ምን እንደው ለማድረግ የሞከር ነው ሽፋኑ ላይ ኤርትራ ላይ ትንሽ ያው እንትኗን ቦርደሯን ለየት ለማድረግ ነው የሞከር ነው። ግን በቀጥሎ ባለው ጉዞ ላይ ስለ ኤርትራ ምን ታስባለህ ብትለኝ ኤርትራ ከኢትዮጵያ የተገነጠለችበት ሪፈረንደም የኢትዮጵያ ህዝብና የትግራይ ህዝብ እንደው የኤርትራ ህዝብ ውሳኔ ነው ብዬ አላምንም። እንደ አንድ ፖለቲከኛ ጉዳዩን በቅርበት እንደሚያይ ሰው በወቅቱ ፖለቲካውን የመቆጣጠር እድል ያገኙ አስመራ ያሉና አዲስ አበባ ያሉ አብረው ደርግን ሲዋጉ የነበሩ ወደ ስምምነታቸው ነው ህዝቡን የወሰዱት። ህዝቡ እነሱን ሀሳብ እንዲያስፈጽምላቸው ነው ያደረጉት ብዬ ነው የማስበው። የኢትዮጵያ ህዝብና የኤርትራ ህዝብ አብሮ በመኖር ዕጣ ፈንታው ላይ ውሳኔ ሊሰጥበት ይገባል ብዬ ነው የማምነው። የግል እምነቴን ነው ይሄን ምልህ፣ የቡድን ሀሳብ አይደለም፣ የግል ሀሳብ ነው። እሱን ነው ኢትዮጵያ ኤርትራን ብትጨምር የምታቀርባቸው ኦፈሮች አሏት ብዬ ነው የማምነው። ኢትዮጵያ አሁን ብዙ ሰው ኤርትራን ከኢትዮጵያ ጋር መደባለቅ ኢትዮጵያ ብቻ እንደምትጠቀም አድርጎ ያስባል። ይሄ ስህተት ነው። ኢትዮጵያ ለኤርትራ መስጠት የምትችላቸው ብዙ ነገሮች አሏት። ኤርትራም ለኢትዮጵያ የምትሰጠው ብዙ ነገር አለ። ሶ ሁለቱ ህዝቦች አንድ አገር እንኳን መሆን ባይችሉ በኮንፌዴሬሽን ሊጣመሩ የሚችሉበት እድል እኔ ዝግ ነው ብዬ አላምንም። ቀጥሎ ባል በሚሰራ የፖለቲካ መድረክ ላይ ስቆይ ከማራምዳቸው ሀሳቦች መካከል አንዱ ነው። ኢንክሉዲንግ ጅቡቲ ምናምን እዚህ በዚህ በቅኝ ግዛት ምክንያት ትንንሽ የሆኑ ሀገሮች ማሰብ ያስፈልጋል ብዬ ነው የማስበው። በሂደት የትኛው ቱል ላይ እንደሆነ ባላቅም አፍሪካ ልክ እንደ ዩናይትድ ስቴትስ ኦፍ አሜሪካ ዩናይትድ ስቴትስ ኦፍ አፍሪካ መሆን አለባት ብዬ ነው የማስበው። እንደ አንድ የፖለቲካ ማህበረሰብ ልትመጣ ይገባታል ብዬ አምናለሁ። ያ በጣም ሩቅ ነው። ኤርትራን ግን በዛ ደረጃ ሩቅ አድርጌ አላስብም። የመጀመሪያው ውይይት ነው፣ መነጋገር ነው አጀንዳው ላይ። ኢትዮጵያ ህዝብ እንዲነጋገርበት ማድረግ፣ የኤርትራ ህዝብ እንዲነጋገርበት ማድረግ በመጫን የምታደርገው ነገር የለም፣ የሚሆን ነገር የለም። እና ደግሞ የፖለቲካ ኤሊቶች በሚፈጥሩት ብልጠትም የሚሆን ነገር የለም። ያን ውይይት አድርጎ ህዝቡ ውሳኔ ልወስን ብሎ እድል ቢያገኝ የኔ ግምት ኤርትራ ወደ ኢትዮጵያ ትመለሳለች። ስለዚህ ያንን በሚጻፍበት ጊዜም ብዙም ያልቆረቆረኝ ስለነበር በዚህ ደረጃ ነው የማስበው። በስነ ልቦና ደረጃ ስቲል የሁሉ አመት ሆኖ አሁን ትንሽ በተከፈተ ጊዜ ላይ ሲገባ ሲወጣ ያስተዋልነው ነገር ያልተበጠሰ ነገር እንዳለ ያሳያል እና
ሁሌ ስናይ ዛሬ ላለው ብቻ ማየት ያለብን አይመስለኝም። ያው አንድ ራይ ባይዘው ለየት የሚያደርገው አሁን ማታየውን ነገር ማየት ከቻለም ነው። ዛሬ ማታየው ነገር ቢነግር እሱ ብዙም ትርጉም ላይኖር ይችላልና ኤርትራን ጉዳይ እንደተዘጋ አድርጎ ባይታሰብ ሁለቱም ህዝቦች በትክክል ሐሳባቸውን ሰጥተው ውሳኔ በሚያሳርፉበት ጊዜ ተለየ ውጤት ሊመጣ እንደሚችል ማሰብ ያስፈልጋል። ኢትዮጵያ ወደብ ሊያስፈልጋት ይችላል። አሁን በተሄደበት አይነት መንገድ ግን ትክክለኛው መንገድ አይመስለኝም። ያው ፕሮግራምህን ጊዜ ብዙ ላለመውሰድ በዲቴል አልገባም። ነገር ግን እዛ ላይ ያለው ወደብም በለው ብረትም በለው ወርቅም በለው እንግዲህ ወርቅ እኮ አንዱ አሁን የህዋት ሰዎች ሰሞኑን የሚታሙበት ነገር እዛ ያለውን ወርቅ ይኖ ሲዘረፍ ዝም ይያሉ ነው ምናምን ተብሎ ነው። እዛ አካባቢ ፖቴንሻል እንዳለ አሁን ማሳየት ተጀምሯል ማለት ነው። ማሳያ አለ። በችግር ውስጥ ሆኖም ቢያንስ በዝርፊያ እየሰማን ነው። ይኖ ይወጡ መጠመንጃ ያዙ ሰዎችም የተሳተፉበት ይኖ በኮንትሮባንድ ወርቅ እየወጣ እንዳለ ይነገራል። ስለዚህ እኔ የወርቁ የማድን ኢትዮጵያ አላት ፖቴንሻል። ኢትዮጵያ በምንም አይነት ተአምር ድሃ ልትሆን የሚገባት ሀገር አይደለችም። ያው በዚህ ይህን ኮሜንት ማድረግ ብዙ ፌር ባይሆንም፣ በስንዴ ጉዳይ ፌር ባይሆንም በስንዴ ራሳችን እንደምንችል በሶስት ዓመት ጊዜ አስቀምጠን ሂሳቡን ሰርተን የኢዜማ ውስጥ በነበርኩ ጊዜ ላይ ቡድን አዋቅረን በስንት ጊዜ የኢትዮጵያን የምግብ ፍጆታ እንችላለን የሚለው አጥርተን ካልኩሌተር ግን ሶስት ዓመት ነው የደረስንበት። ሶስት ዓመት ወይዘን አምስት ዓመት ኢትዮጵያን መሰረታዊ ፍላጎት እናሟላለን ብለን በምርጫ ክርክራችን ጊዜ ላይ ተናግረናል። አሁን ለምሳሌ ስንዴ ምናምን የተባለ እንትን የሚያደርገው ምንም አሪሲ አካባቢ ያለው ስንዴ ድሮ የሚታወቅ ነው። ይህ ነው በቃ በስንዴ ይታወቃል። የአካባቢ ድሮም ጀምሮ ስንዴ እንትን የሚያደርግበት ነው። ግን ፋብሪካዎችን አብሮ እያስፋፉ ሰላሙ ካለ ምን ካለ ኢትዮጵያ በስንዴ ራስ መቻል እንደ አንድ ትልቅ ወደ ማርስ የሆነ ነገር እንደ መላክ አይነት እሹ አይደለም። ለኛ ፖለቲካው መረጋጋት ከቻለ ኢትዮጵያን መመገብ ኢትዮጵያ ትችላለች። ይሄ ዝም ብሎ በምኞት ምናምን ሳይሆን በተጨባጭ ሳይንሳዊ በሆነ መንገድ አገሪቷ ውስጥ ያሉ እንቁ የሚባሉ የግብርና ሰዎች ኢዜማ ዛሬ ያለው መልክ ባልያዘበት ጊዜ ፓርቲው ላይ ቅርብ የነበሩ ሜቢ ዛሬ ላይ ያው በተለያየ መንገድ ፓርቲው የብልጽግና አሊያንስ በመሆኑ ምክንያት የወጣን ሰዎች በስፋት ስላለን የአይነት ነገር ዛሬ ላይኖሩ ይችላል ፓርቲው። ያኔ ግን የነበሩ ሰዎች ካልኩሌት በደንብ ተደርጎ ሰርቷል። ሶ ኢትዮጵያን በምግብ ለማስቻል ኢህአዴግ ሆኖ 27 ዓመት አልቻሉም። ከዚህ በኋላ ይኸው እንግዲህ ኦልሞስት ወደ 10ኛው ዓመት 6 ዓመት ገደማ መጥተዋል። በሶስት ዓመት ፕሮሚስ ገብተናል። ያው እድሉ ተገኝቶ ሶስት ዓመት ያንን ማሳካት ካልቻልን ደግሞ እንወርድ ነበረ። የሚቻል ነገር ነው። ኢትዮጵያ ውስጥ አሉ የሚባሉ ነገሮች በትንቢቱ መጽሐፍ ላይ ባይጠቀሱም በተለያየ አይነት መንገድ እንዳሉ ከዛ በፊትም አንዳንዶቹ ከዛ በኋላ በግል ያወቅኳቸው አሉ። ከዛ በፊት ደግሞ አንዳንዶቹ ጋር የምናውቃቸው ቦታዎች አሉ። ስለ ኢትዮጵያ ጉዳይ አተኩረህ የምታጠና ሰው ከሆንክ ኢትዮጵያ ፖቴንሻል ምን አላት? ምን አካባቢ ኦጋዴን አካባቢ የነዳጅ ጉዳይ ነው። ከትንቢቱም በፊት በአንድም በሌላ እንሰማለን እንትን ሳይል የኦጋዴን ፖለቲካ ኢሹ የሆነበት ፖይንቱ ይታወቃል። እና ስለዚህ በየቦታ ያሉት አቅሞች ያን ያህል ብዙ አያስገርሙም። እኔ ከሁሉም በላይ ኢትዮጵያ ውስጥ የሆነ ነዳጅ አለ በጣም ትልቅ ነገር አለ ከሚለው በላይ ሰው በሰላም የሚኖርባት በፖለቲካ ምክንያት ሰው የማይሞትባት በመጽሐፍ ቅዱስ አንተ ስለምታምን ቃየል አቤልን በገደለው ጊዜ አንድ የተባለው ነገር ምድር ፍሬዋን ትከለክልሃለች ነው። ኦኬ ያቺው ምድር ሌላው ምን ትሆናለህ የሚለው ተቀበዝባዥ ትሆናለህ ነው የሚለው። ኢትዮጵያውያኖች በፖለቲካ ምክንያት ያለፍንበት መባላት አንደኛ ስደት ኖርማል መለያችን እንዲሆን አድርጓል። ሁለት ምድር ፍሬዋን እንዳትሰጥ ከልክላናለች ብዬ አምናለሁ። ስለዚህ የፖለቲካው መስተካከል፣ መደማመጥ፣ መከባበር ነው። እኔ ቤተ መንግስት ላለሁ አምልከኝ ልትለኝ አትችልም። አምልከኝ የሚለውን ስርዓት
በብዙ ዋጋ መከፈል ታልፏል። ሰው አሁን ላይ ያለው አትሸውደኝም አልሸውደህም ለዚህ ትራንስፓረንት በሆነ ምርጫ ሐሳባችንን ሸጠን ህዝብ ዳኝን ነው። ሰው እሱን ሲስተም ኮራፕት እንዲሆን ባረክ ቁጥር የፖለቲካ አለመረጋጋት ይኖራል። ስለዚህ እሱን ፈተና ማለፍ ከቻልን ትምብት ባይኖርም እንደው ቄስ በሊና በጣም ብዙ አመት ከወጣትነት ጀምሮ ሲያገለግሉ የነበሩ አባት ናቸው። እኔ ይሄን ያላመት የኖሩ ሰው ለምን በእድሜያቸው መጨረሻ ላይ መዋሸት ፈለጉ ቢል ላስብ አልችልም። ውሸትና ድራማ ሊያቀርቡ አይችሉም ብዬ ነው የማምነው። ዝም ይባይምሮ ይሳስብ እንደዛ ነው የማስበው። ትምብትም እንኳን ባይኖር ኢትዮጵያ ባላት ፖቴንሻል ፖለቲካ መራጋት ከቻለ አይደለም ለኢትዮጵያ ለሌሎች እንተርፋለን። ያ ነው የኔ እምነት። ስለ ተስፈኝነት ጥሩ አርገ ስላስቀመጥክልኝ ተስፋ እንዳለው ሰው ሌላ ሀገር ሄጀ የመኖር ፍላጎት የሌለኝ ያክል ነኝ ብለ ስለነገርከኝ ይሄን ከዛ አንጻርም ላደምጥህ ይችላልው ቢለው ለማያዝ ያክል ነው። አንድ ሁለት ግላዊ ጥያቄዎች አንስተን እንጨርስ። በተለይ ተማሪን በነበርክበትም ሰዓት ይመስለኛል በኢቫሱ የኢትዮጵያ ወንጌላውያን ተማሪዎች ምሩቃን ማህበር ስክሪፕቸር ዩኒየን የቃለ እግዚአብሔር አንባቢያን ማህበር ግሬት ኮሚሽን ሚኒስትሪ ኢትዮጵያ የመሳሰሉ ተቋሞች አካባቢ ቀጥተኛ ተሳትፎ ነበር። አንዳንዶቹ ጋር በአመራርም አንዳንዶቹ ጋር የመንፈሳዊ አገልግሎት ከማግኘት አንጻር በተለይ እነዚህ ተቋሞች ወጣት ላይ ብዙ ስለሚሰሩ ወጣቶችን በቀጥታ ስለሚያገኙ ብዙ ተጽዕኖ መፍጠር የሚችሉ ተቋማት ናቸው ብዬ ስለማስብ ነው ይሄን ጥያቄ የምጠይቀ። ተቋሞቹ አገዙ ምን ያህል አገዙ ወይስ ምን ያህል አንታገስካቸው ቢለው ማንሳት ብንችል ይሄንን ደግሞ ሰፋ አድርገን ምናልባት በቤተክርስቲያን ምንጽር በፖለቲካው ላይ ተሳትፎ በማድረግ ሁለንተናዊ ተጽዕኖ ሊፈጥር የሚችል ዜጋን ቤተክርስቲያናት ማፍራት ባለፉት አመታት ችለዋል ብለህ ታምናለህ? መሪነትን ሳስብ በጣም የሚመጣልኝ ነገር ልምምድ ነው። ጥሩ መሪ ከጥሩ ልምምድ ውስጥ ይወጣል ብያስባለሁ። እና በተማሪ ህብረቶች ውስጥ የሚያልፉ ሰዎች ጥሩ መሪ ሆነው የመውጣት እድል እንዳላቸው ይስማኛል። ሃይ ስኩል ላይም ዩኒቨርሲቲም ስትሄድ ሰው ሁሉ በየእምነቱ የተለያየ ተሳትፎ ያደርጋል እና በዛ ውስጥ የሚያልፉ ሰዎች ለምሳሌ በኦርቶዶክስ በማህበረ ቅዱሳን በኩል የሚያልፉ ሊሆን ይችላል፣ በፕሮቴስታንት በኢቫሱ በኩል የሚያልፉ በሃይ ስኩል በስክሪፕቸር ዩኒየን ፌሎሺፖች በኩል የሚያልፉ እነዛ ልጆች በየተቋማት ላይ ሳገኝ ጥሩ የማህበረሰብ ልብ ያላቸው ኢንተግሪቲም ያላቸው ሆነው አገኛለሁ። ሜቢ እኔ የገጠሙኝ ሰዎች የሁሉም ላይ ወክሉ ይችላሉ። እነዚህ የተቀስካቸው ተቋማቶች የራሳቸው ተቋማዊ ሆነ ተልኮ አላቸው፣ የእምነት ሆነ ተልኮ አላቸው። ግን ከዛ ጎን ለጎን መድረኮቻቸው ላይ ክፍት የተደረጉ ርዕሶች አሉ። ለምሳሌ ስለ ስራ በኢቫሱ ስናልፍ ምርቃት አካባቢ ትሬኒንግ ተዘጋጅተው ስለ ስራ እንሰለጥን ነበር። ስራ ዓለም ላይ ስትገባ ሊገጥም ከሚችለው ነገር ተነስቶ እንደዚህ ነገር ማለት ነው። ቅድም ያነሳ ነው ኢቭን ከፖለቲካ አንጻር የክርስቲያን ተሳትፎ መሰላለበት የሚሉ ውይይቶችን እንደው በጣም ደምቆ የጎላም ባይሆን በኢቫሱ አካባቢ ሙከራዎች ተደርገው አይቻለሁ። ስለዚህ እነዚህ ተቋሞች ለኔ ላለፍኩበት ወይም ያለፍኩበት ላለ ህይወት ኮንትሪቢዩት አድርገዋል ብዬ ነው የማምነው። ገና በወጣትነቴ በተለያዩ ኮሚቴዎች፣ ቦርድ ውስጥ ጠቅላላ ጉባኤ ውስጥ የመሳተፉን እድል አግኝቻለሁ። ስለዚህ ከቦርድ ሆኜ የሰራሁባቸው ተቋሞች ብዘረዝር በጣም ብዙ ናቸው። አንዳንዱ ኤንጂኦ ነው፣ አንዳንዱ የእምነት እንትን ሊሆን ይችላል፣ እንደዚህና እዛ ውስጥ ሳልፍ አይምሮዬ በሚነግረኝ አንድ ምክንያታዊ ሰው ኮንትሪቢዩት የሚያደርገውን ያክል አድርጌ ስለቅም ስርዓት ባለው መንገድ እንትን ብያለሁ ብዬ ነው የማምነው። እና የእነዚህ ተቋሞች አስተዋጽኦ ትልቅ ነው ብዬ አስባለሁ። እኔ ለተቋማቶቹ ሰጠሁ ብዬ የማስበው እሱ ብዙ ጎልቶ አይሰማኝም። የሚሰማኝ ከሃይ ስኩል ጀምሮ በዩኒቨርሲቲም ከዚያም በኋላ ከነዚህ ተቋማቶች ያገኘሁትን ነው።
እነዚህ ተቋማቶች በራሳቸው ቤተክርስቲያን አይደሉም የቤተክርስቲያን አጋዥ ናቸው ሶ እነዚህ ተቋማቶቹን ማየት የሚገባው ከተለያየ ቤተ እምነቶች አንድ ላይ ተገናኝቶ ኢትዮጵያን የወንጌላዊ ቤተክርስቲያን ስዕል ለማየት ያግዛሉ ሶ በዛ መንገድ ነው ማየው ስለዚህ በዚህ ብትረዳው ጥሩ ነው ለኔ በጣም ተቀመውኛል ብዙ ትምርቶችን በዛ መድረክ ላይ ሰው ይመጡ ሲያስተምሩ እንደነ ዶክተር ምህረት ያሉ አስተማሪዎች እንደነ ዶክተር ማሙሻ ያሉ አስተማሪዎች እንደነ ጋሽ ንጉሴ ቡልቻ ያሉ አስተማሪዎች ሌሎችም ንሱ ሲያስተምሩ መስማት መታደል ነውና እሱን አይነት እድል እንትን ያልንበት ነው ለምሳሌ ግሬት ኮሚሽኑ መሪ ግርማል ታዬ በጣም ለኔ አሁን በኢቫንጀሊካል ሰርክል ላይ መሪው ጥራ ብትለኝ you know ቀድሜ የምጠራው ሰው ነው ገና በቃ ይሄ በቤተሰብ ላይፋቸውን ያሳዩን ነው ያስተማሩ ማለት የኖሩት ኑሮ ነው የነገሩን እና በጣም በኮሙኒኬሽንም በለው you know በቻሌንጅ ውስጥ የሆነ ነገር መርቶ ዳር ማድረስን በዛ በዛ ምሳሌ የሚሆኑ ሰዎችን እነት ለመናገር አይቻለሁ ስለኔ ግድ ብሏቸው ቁጭ ብለው ያዋሩኝ ምን ላይ ነህ እንዴት ነህ ብለው የጠየቁኝ ሰዎች ለኔ በህይወቴ በጣም ትርጉም ይሰጡኛልና ያደኩበት ቤተክርስቲያን መሪዎች እንደማንኛውም ቤተክርስቲያኑ አባል ቤተክርስቲያን ሲያስተዳድሩ በዛያቸዋለሁ ግን በግሌ የነው ተሳትፎዬን አይተው የሆነ ቦታ ላይ አይተው እንዴት ነው ይሄ ነገር ከህይወት አንጻር ምን እንትናለው የሚለውን ለኔ ተጨንቀው ለኔ እንደሚጸልዩልኝ የነገሩኝ ጥቂት ሰዎች ናቸው ለምሳሌ ባለፈው ምርጫ ላይ ሲሳተፍ ማሙሻ መልእክት ልኮልኛል ማሙሻ ጋር ቁጭ ብለን you know በዲቴል ብዙ ነገር አውርተን ሰርተን አናቀም የተወሰነ ነው ያለን ቅርብ ግንኙነትና you know ተለያዩ እንትኖችን አይቶ የኔ ፖለቲካ መሳተፍን ተመልክቶ መልካም ምኞትን መመኘት ለኔ ለአንድ ኃላፊነት የሚሰማው አገልጋይ እንት ነው ቢያስባለን ሁሉም አገልጋይ የወጣ ትብረት የሚያገለግል ባይብል ስተዲ የሚያገለግል ልጆችን የሚያገለግል በዚህ ፓራ ቸርቾች በሚኒስትሪዎች አካባቢ የሚሰሩ ሰዎች የሚያቆት ሰው ወንጌል አስተማሩት ሰው ወደ ማህበረሰብ አገልግሎት ሲሄድ you know ያዘውን value እኔ ያስተማሩኝ ቫልዩ ወንጌላውያን ብቻ ልነጥዬ እንዳገለግል አይደለም ነው ሙስሊሙንም ኦርቶዶክሱንም ሰውንም ተቋም ላይ በመሪነት ሰራለው በመሰራበት ተቋም ላይ ሰው ስቀጥር ምንም የሃይማኖት ቢያዝ የለኝም ቀጥራለው በአግባቡ አልሰራም ብዬ ስመክርም ምንም ማየው መነጽር የብሔርም የሃይማኖትም መነጽር የለኝም ማስተናበት ካለብኝም እንደዛው እና ይሄን አይነት ቫልዩ ባለፍኩበት መንገድ ውስጥ አይቻለሁ በቂ ነው በቂ አይደለም ኮሜንት ላደርግበት እችል ይሆናል ግን ቤተክርስቲያን በተለየ ሁኔታ በተለይ ወደ ፖለቲካ የሚሄዱ ሰዎች ላይ ኢንቨስት በማታረግበት ኢቭን ብዙ ሰው እንትን ዘማሪዎች ወደ ዘፈን ሲሄዱ ምናምን ግን ሙዚቃው ላይ እንደ ዲፓርትመንት ይታሰባል ወይ አላቀማ ሆነ ያል እንዳለ ግን ሌላው ዓለም ሙዚቃ እንደ ዲፓርትመንት ይታሰባል you know so አስበን ያልሰራናቸው ነገሮች ችግር ያመጣሉ እና በተከሳን አስባ እዛ ላይ ሰርታለች ብዬ አላስብም ለመካነ ኢየሱስ ህንደኬ የሚባል መጽሔት ባንድ ወቅት ላይ ኢንተርቪው ሲሰጥ ቤተክርስቲያን ተልኳን ለማስፈጸም ከመተደባቸው መንገዶች ከራሷ መድረኮች ውጪ ምመኖቿ በየሄዱበት ቦታ ምስክር መሆን ሲችሉ ነው ሳይሰርቁ you know ስራቸውን በአግባቡ ሲሰሩ ሌላው ምሳሌ ሲሆኑ ነው እና ስለዚህ ወደ ንግድ ለሚሄዱት ካሪኩለም በተከታታይ ያስፈልጋታል ማለት ነው ለሚሶናይ ብቻ አይደለም ካሪኩለም የሚያስፈልገው ወይም ለጋብቻ ትምህርት ብቻ አይደለም ካሪኩለም የሚያስፈልገው ወደ ንግድ ለሚሄደው ያስፈልጋል ወደ ፖለቲካ ለሚሄደው ያስፈልጋል ለምሳሌ ወደ መንግስት you know ወታደሩን ለሚሄድ ያስፈልጋል ወታደራውን ሲሞት ሲገድል ይጸድቃል አይጸድቅም አሁን ወታደር የሆኑ ሰዎች ይሄ ጥያቄ ሆኖባቸው የሚጠይቁኝ አሉ ማለት አሁን እኔ ወታደሩን ይብሞት ይጸድቃለሁ
የገደልኩ ስሙት ብለው ያስባሉና ይሄን ጥያቄ ሰዎች በግላቸው መመለስ ይቸግራቸው ይችላል። ሶ ቤተክርስቲያንነት እንደያን ጉዳይ ላይ አቋሞች ኖሯት ካሪኩል ኖሯት አይ በቃ ማም ነው ይሄ ነው ማለት ያለባት እና ሰዎች በብዙ አይነት እንትኖች ያልፋሉ የተቀስካቸው ተቋሞች በተለይ ከቲኔጅ ጀምረህ ይሄ በጣም ለሊደርሺፕ ዴቨሎፕመንት ተደረገበት ፌዝ ላይ አክሰስ የምታደርጋቸው ተቋሞች ናቸው እና በዛ መንገድ እኔ በጣም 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 ነው ማመሰግናቸው ቅድም የተቀስኩልህን ግለሰቦችን ሌሎችንም ያልተቀስኳቸውን በሙሉ በጣም እንዲያን ቦታ ላይ የሚያገለግሉ የቤተክርስቲያን አስራት ሪኩዌስት አያደርጉም ነው ሚኒስትሪ ናቸው እና እንዶቹ ሳክሪፋይስ ላይፍ እየኖሩ ነው የሚያገለግሉትና በጣም ትልቅ አክብሮት እንዳለኝ በዚህ አጋጣሚ ለመግለጽ ፈልጋለሁ። እንደ ሙሉ ኢንተርቪው ባይተላለፍ ከቶች ብቻ እንኳን በተተላለፈ ብዙ ሐሳቦች ይሄዳሉ። በጣም ደስ የሚለኝ ጥንቀ በጣም አመሰግናለሁ አብትሽ ማለት ከውድ ጊዜ ላይ ነው ይሄን ጊዜ እየሰጠን ያለው ሰፋ ያሉ ሐሳቦችን ዳሰናል። አንዳንዶቹ ምናልባት ለመጀመሪያ ጊዜ ስላዳሰስናቸው በቀጣይ ከሌሎችም አካላት ጋር ብዙ ምን ዳሰሳቸው አይነት ሐሳቦች ይሆናሉ። ይሄንን ክፍለ ጊዜ ግን እናደርገው አንደኛ በአዲስ አመት ላይ ያለ ነው። አዲስ አመት እየተቀበልን ባለንበት ሰዓት ውስጥ ነው ያለው ነው። ስለዚህ አዲስ አመት በብዙ ተስፋና ብዙ ጉዳዮች የሚነሱበት ወቅት ነው ያስባለሁ። በሌላ በኩል ሀገር እንደ ሀገር ደግሞ የምትፈልገን ጊዜ ነው ብዬ ማስባለሁ። ከሰላም ከጸጥታ ከኢኮኖሚ ድጋት ከተለያየ ነገር አንጻር ወስተኙ ምራፍ ላይ ያለንበት ጊዜ ነው ብዬ ተስፋ አረጋለሁ። አሁን ያለንበት ከዚህ አንጻር ነው እየተነጋገርን ያለነውና በመጨረሻ ግን የሆነ ነገር ልትለን ይገባል ብዬ አስባለሁ። ምናልባት ስለ ይቅርታ ይሁን ስለ ሰላም ይሁን ስለ አላቅም በልብ ያለ ነገር ግን ይሄ ወሳኝ ካለንበት ምራፍ ተነስተን እንደ ሀገር እንደ ወጣት ፖለቲከኛ በተለይ ለወንጌላውያን የምትለን ነገር ምን አለ? ያው መጀመሪያ እንኳን አደረሳችሁ ነው የምለው። ሁላችንም እንኳን አደረሰን። እኔ ወደ ፖለቲካ የመጣሁት አይደንቲቲን ጥዬ አይደለም። ሶ ክርስቲያን ነኝ ማለት ክርስቲያን ነኝ ብዬ ስል የሆነ ተሸማቄ ምናምን አይደለም። ክርስቲያን ሆኜ ነው ፖለቲካ ውስጥ ያለሁት። ይሄ ማለት በፖለቲካ ስራዬ ለፕሮቴስታንት ለኢቫንጀሊካሉ ብቻ ነው የምታገለው እያልኩ አይደለም። ሶ የኔ በጣም በስፋት ፖለቲካ እንድመጣ ያደረጉኝ የገፉኝ ነጥቦች ከመጽሐፍ ቅዱስ የሚቀዱ ፈጣሪ ፌር እና ጀስት ነገር ይፈልጋል ብዬ ስለማምን ከዛ የሚወጡ ናቸው እና የኔን የፖለቲካ አስተሳሰብ ሰዎች እንዲከተሉ እንዳይከተሉ አይደለም መልእክቴ ባሉበት ቦታ አጠገባቸው ያለውን ሰው እግዚአብሔር እንደፈጠረው ሰው እንዲያዩ በምንም መነጽር እንዳያዩ ሰው አድርገው እንዲያዩ እሱን ነው የምመክረው። በዓለማችን ላይ ስለ ስልጣኔ ቅድም ኮት ላረግ የፈለኩት ነገር ያላነሳሁት አለ። ስለ ስልጣኔ ብዙ ተብሏል። ስልጣኔ ጥሩ እንዲሆን ሃይማኖት ኮንትሪቢዩት አድርጓል ብለው የሚከራከሩ ጸሐፍት ብዙ ናቸው። እንደ ከበደ ሚካኤል አይነት ጸሐፍት ደግሞ የስልጣኔ መሰረቱ ክርስቶስ ነው ብለው ነው የሚያምኑት የሚጽፉት። እኔ አሁን ስንቱ አማኝ የሳቸውን መጽሐፍቶች እንደሚያቀባል አቅም ለምሳሌ ስልጣኔ አየር የሚለው መጽሐፍታቸው ላይ የስልጣኔ መሰረቱ ክርስቶስ ነው ብለው በአራት ነጥብ ነው የዘጉት። ይሄ ሲሉ ያቀርባሉ። ለምሳሌ መሰልጠን ማለት ነው ከራስ ሌላው ማሰብ ነው። ግራን ሲመጣ ቀኝ መስጠት ነው። ሁለት ካለ አንድ መስጠት ነው። ይሄን ደግሞ ብዙ ሃይማኖቶች አይቃወሙትም። ማለት መልካም ማድረግን ነው የሚሰብኩት። እና እኔ እንድንጠይቅ እፈልጋለሁ። የምንጠይቀው እማረገው ነገር መልካምነት ውጤቱ ነው ወይ? እምጽፈው ነገር ውጤቱ መልካም ነገር ሰዎች ላይ ያመጣል ወይ? ሚለውን በተለያየ የመንግስት መዋቅር ውስጥ ያሉ ጓደኞች አሉን። ትላንት ፌሎሺፕ ያለን ዛሬ ፓርላማ ያሉ ወንድሞች አሉን። በተለያየ መንግስት ስልጣን ላይ ያሉ ቤተክርስቲያኖች ምንተዋወቅ ወንድሞች እህቶች አሉ። እኔ እንዲጠይቁ ፈልጋለሁ።
እንድታይቁ ፈልጋለሁ። ምን ሄደበት ወረዳ ከሆነ እየመራ ያለው ሰው ወረዳ አንድ መዝገብ ቤት ከሆነ ያለው ወይም ሐላፊ ከሆነ ወይ ዞን ከሆነ 4 ኪሎ ከሆነ ያለው የትም ቦታ ይሁን ማደርገው ነገር ድምር ውጤቱ መልካም ነው ወይ የሚለውን ማየት መቻል ጥሩ ነው ብየላለው። በኔ እይታ ቀጣዮቹ አመቶች አሁን በተለምዶ አመት መጣ ቁጥር በየቤተክርስቲያኖቻችን እንደምናውጃቸው ቃላቶች አይደሉም። ለኔ 2017 ከባዱ ጊዜ ነው ለኢትዮጵያ ብዬ ነው ማምነው። ይሄንን በራይም በህልም አይደለም just እንደ አንድ ፖለቲከኛ ሁኔታዎችን በቅርብ እንደሚከታተል ሰው ቀጣዩ ጊዜ ለኢትዮጵያ ቀላል ሆኖ አይሰማኝም። ቀላል የሚያደርገው ነገር ቅድም አንተም እንዳልከው ለሰላም ከተሰራ ሰላም እንዳይመጣ ምክንያት የሆኑ ነገሮቻችንን ወደ ጎን ማረግ የሚቻልበት የልብ የሆነ ተግባር ውስጥ ከተገባ ዛሬ ጠመንጃ ይዘው የተዋጉ ያሉ ወንድሞቻችን በቃ የሆነ የጠላት ማስፈጸሚያ ምናምን ያልከምንገፋቸው የኛው ናቸው ብለን ጥያቄያቸውን ልባችንን ከፍተን ለማድመጥ እነሱም በሌላው ጎር ያለውን ነገር ለማድመጥ ለመወያየት ለመድራደር መንገድ ዝግ ያደረጉ ሳይሆን ቁጭሎ መናገር በማመን ኢትዮጵያ እናቶችን ማሳረፍ አለብን ብያምናለሁ። ስለዚህ ያለኝ መልእክት ለሀገራችን ወንጌላውያን አማኞች ወደ አምላካቸው ሌላም የምነት ተከታይ እንደምነቱ እንዲጸልይ ከዛና ቁጥር አንድና ዋና ውይይት ድርድር በጠረጴዛ ላይ ቁጭ ብለን አባቶችን ይዘን እናቶችን ይዘን መመካከር የምንችልበት የምር ዛመራፍ ላይ እንድንገባ አመኛለሁ። ይሄ ነው ያለኝ እምነት። አንተንም ስለጋበዝከኝ በተለይ አዲስ አመት የመጀመሪያ እንግዳ አርገ ስለጋበዝከኝ በጣም ከልብ አመሰግናለሁ። የፖለቲካ አሳሰባቸው ሌላ ከሆነ ወንድሞች ጋር ነው ማውራት የመገናኘት የመናገር ችግር የለብኝም። ሰው ሌላ ጊዜ እንደውም አንድ ላይ ምትጋብዘንም መቼ ለመሳተፍ ቃደኛ ነኝ እና ከልብ አብያ መሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ ሀብትሽ ከልምድ ካለ ካሳብ እይታን ለተካፍለን መልካም ፍቃድ ስለሆነ እጅ ጋር እያመሰግናለሁ ስለነበረን መልካም ቆይታ። እየተከታተላችሁ የቆያችሁት በኤክሌሲያ ሚዲያ ወይም በኤክሌሲያ የወንጌላን አማኞች ማህበር ጥላሰር ያባለው በኤክሌሲያ ሚዲያ ዞትር በየሳምንቱ በዚህ ሰዓት የሚተላለፍላችሁን እይታ የተሰኘውን መራግብር ነው። በመግቢያ ላይ እንደነገርናችሁ እይታ በወንጌላን ማዕቀፍ ውስጥ ሆኖ ማህበራዊ፣ ማህበራዊና ቤተክርስቲያን ጉዳዮች ላይ ትኩረት ያደርጋል። የዛሬውን ክፍለ ጊዜ በተለይ በክርስትና በቤተክርስቲያንና ፖለቲካ ዙሪያ እይታቸው እንዲያካፍሉን ወጣቱን ፖለቲከኛ ሀብታሙ ኪታባን መግዚ መካከለ አንስተን የተለያዩ ሐሳቦችን አንስተናል። አዲስ አመት እንደመሆኑ መጠን በተለይ የሰላም ጉዳይ፣ የንግግር፣ የድርድር፣ የርቅ ጉዳዮች ቢተኮርባቸው ሚል ሐሳብ እንግዳችንም አንስተዋል። የኛም የዝግጅት ክፍል መልእክት ሆኖ ይሄ እንዲያዝ በዚሁ ለመናገር ያክል ነው። ኤክሌሲያ ሚዲያን ሰብስክራይብ በማድረግ እይታንና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶች እንዲደርሷችሁ በተለይ የደውል ምልክቱን ከተጫናችሁ ፕሮግራሞች በሚጫኑበት ሰዓት ወዲያው እንዲደርሳችሁ ይሆናል ማለት ነው። ሐሳባችሁን ምክራችሁን ስክሪኑ ላይ ባለው አድራሻና በኮሜንት መስጫ ላይ ብትሰጡን በቀጣይ ለምናቀርባቸው ዝግጅቶችና ሐሳቦች ማጠናከሪያ ሐሳብ ይሆነናል ብለን ተስፋ እናደርጋለን። የዚህኛው ክፍለ ጊዜ የእይታ ፕሮግራም አዘጋጅ ያቀርብኩላችሁ አቢታደለ ኪያኔ። መልካም አዲስ አመት፣ መልካም ጊዜ።